መንፈስ ቅዱስ ተባረክ ታንኪዩ ጃንክ ዛበሮ ተባረክ ታንኪዩ መንፈስ ቅዱስ ጋባው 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 ታንኪዩ ሰላም ሰላም ይያለው ጌታ ሰላም ጸጋብ ዛላችሁ ታንኪዩ ጋባውኝ ሰላም ሰላም ይያለው ጸጋብ ዛላችሁ ሶሪ ትንሽ ለተኛለሁ እና ይስ ጌታ ነው ትንሽ መዝሙር ላሰማችሁና ዳራቴን ቁጥሮትን ምንማረው እንዘጋጅ ኢየሱስ ጌታ ነው ሶሪ ትንሽ ለተኛለሁ ዩዛሪ ለት መናፈልግ ገባ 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 እንበል ሰዎች አስገቡና ዳራ ቁጥሮለት ከግ ምናልኔ እናንተ እንደተዋጀን ከግ እንደተፋታ እሷ ካለች ወገኖቼ ሰይጣን እድል ያገኛል ያየነ በመድራችን ለብዙ ሰዎች ከግ በታች ናቸው እና ህግ ወገኖቼ ክርስቶስ መጥቶ ከዛ አፋቶናል አሜን ወደዛ ከገባችሁ በቃ ትግሩስ ገባችሁ ማለት ነው ወጥመዱስ ገባችሁ ማለት ነው ስለዚህ ገባ ገባ ብሩ ሰዎች አስገቡ ዛሬ ቁጥለት ነው ምንማረው ትንሽ መዝሙር ላሰማችሁና ሶሪ ትንሽ ለተኛለሁ ቴክኒካል ጉዳይ ነው የቴክኒካል እ ሌላ ምንም አይደለም እ አሜን የቴክኒካል ጉዳይ ነው አሜን ገባ ገባ አድርጉ አስገቡ ሰዎች ትንሽ መዝሙር ላሰማችሁ መዝሙር ላሰማና ከዛ በኋላ ቁጥሩ ለትንቀጥላለ ማለት ነው ዛሬ ከግ ያልተፋታ ወገኖቼ መፋታቱን ያላወቀ ኢየሱስ መጥቶ በስጋ ወገኖቼ በግ ገሎና ኢየሱስ ነው ግን የፈጸመው አሜን ሙሴ እንኳን አልፈጸመም ስለዚህ እሷ ካለች ዛሬ ችግር ውስጥ ያለ መቀባበል ማችል ጴንጤ ውስጥ ኩራት ውስጥ ያለ ዱንካን ውስጥ ያለ ፍሬምልለ ዛሬ ነጻ ተጣለ ስለግነ አሜን እናቲን ከባገባው ትንሽ መዝሙር ላሰማችሁ መልእክት አሰማችሁና ኢየሱስ ጌታ ነው አሜን አንተ ጎበኛ ዋለ ኢየሱስ ጌታ ነው አሜን ለተደገፈም አሜን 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 ኢየሱስ ጌታ ነው አሜን ምን ይያየ ነው ትምርቴን ይያየው አ አሃ ምንም ሳንሰራ እግዚአብሔር ወደዳችሁ ምንም ስራ አይፈልግ ምግ ነው ቁስላ አይመጣው ችግሩ ሲገባሉ እግዚአብሔር እንዲህ ወደዳችሁ አሜን እግዚአብሔር ወደደን እንዲሁ ነው ጋባ ጋባ ወል ትንሽ ትንሽ ሰው እንትልባልና ጋባ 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 እግዚአብሔር ታቃላችሁ እንዲሁ ነው ቆይ ወደደን ምንም ስራ አይፈልግም እንድትወዱ ምንም ማነት መላላት አያስፈልግም በቃ ማነት ሲላላት አይወል በቃ ጉርባላ ገባ ገባ በትሩ ትሩ አሜን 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 የሚጎበኛ አምላክ አለ ምድራችን ትጎበኛለች ያ መቀሌም ይጎበኛል ከልቤ ለምነግራችሁ እግዚአብሔር ይጎበኛል አሜን የሚጎበኛ አምላክ ነው ያለ ሳራን ጎበኛ ታረጋ ቢለ አሃ ሳይ
ኢየሱስ ያደና ዳሬ ቁጥር 2 ነው እንደማለው ገውሰዎች አስገቡ ይሄኛው ኃይለኛ ትምርት ነው ምን ያለንና እናንተ እንደ ተፋጣን እና ያለን አሜን ስለዛኔ ጀመርኩ ዛሬ አሃ ጥሩምባን ፋንዲ ጥሩምባን ፋ ወን ኢየሱስ ጌታ ነው ጌታስ ጌታ ነው ጸጋ ይብዛላችሁ ወን ጌታስ ጌታ ነው አይ ቲንክ ኢፍ ጋን ብዙ ተማር እንትን ዝመዝሙር ሰማ መዝሙሩን ከሰማችሁ መልክታል ነው ምን ያህል ምንም ሳልሰራ ወደርከኝ እግዚአብሔር እግዚአብሔር ወደዳችሁ ስለሰራችሁ አይደለም አጣተኛውን እንዲወደደ እግዚአብሔር በቃ ጳውሎስ እንደም ለአጣተኞች ሞተ የሚለው ቃል የታመነ ይሁንና ወገኖች እግዚአብሔር የታመነ አምላክ ነው አሜን ስለዚህ ዛሬ ቁጥርነት እንማራለን በቃ እንትን ላጥፋና ጸጋ ይብዛላችሁ ይሄ ጌታ ያስተምረናል በፍጹም ልቤ ነው ማምነው ዛሬ ተዘጋጁ ቀንበር ይሰበራል ሰዎች አስገቡ ኢየሱስ ጌታ ነው ማጣን እንጀምር እንጀምር ትምርቱን ጀምር አንተ መናካ ዝም ብለህ ጀምር ምን ያረከ ነው ጀምር ኢየሱስ ያድናል አሜን በጌታ በኢየሱስ ስም አባቶይ እናመሰግናለን በናዝሬቱ በኢየሱስ ክርስቶስ ስም ክብር ምስጋና ለዘላለም እስከ ዘላለም ላንተ ይሁን ዛሬም ክብር ስላለ በዛ በመድራችን ላይ እግዚአብሔር እናመሰግናለን በዚህም በአሜሪካ ጌታው ጣልቃ በዋይት ሃውስ ስለምትገባ ጽድቅ ስለሚገባ እግዚአብሔር ጨለማ ስለሚገፈፍ በጌታ በኢየሱስ ስም በኮንግረስ ሆነ በዋይት ሃውስ ስለምትገባ እግዚአብሔር በአለም ዙሪያ ጌታ እግዚአብሔር ጨለማ ሊበረታ አይፈቀድለትም ጨለማ ተወግዷል በኢየሱስ ስም ተወግዷል በአለም ያለ ጨለማ ሁሉ ተገልብጧል ይሄ ብርሃን መጥቶ አሸንፈዋል እግዚአብሔር ዛሬም በኢየሱስ ስም ስለሁሉ አመሰግነ የእግዚአብሔር ክብር በመድራችን ላይ ይገለጣል አላዛር ይነሳል የሞተ ነገር የሸተተ ነገር ህይወት ያገኛል ጌታ እግዚአብሔር ክብሩ ለአንተ ይሁን ዛሬም እንማረው ትምርት በኢየሱስ ምን ያህል ከህግ እንደተፋታ ህግ ካለ ጦርነት ይበዛል ጌታ እግዚአብሔር በኢየሱስ ክርስቶስ ማን ዛሬም ነጻ ጌታው ያሉት እንዲረዱ መረዳት እንዲኖራቸው እግዚአብሔር አባቴ ጌት አንደርስታንዲንግ ይላል በኢየሱስ መረዳት ስጠን ጸጋም አስተምረን እኔንም ተረከበኝ እንድንዳስተምር የተማሩ ምላሱ ስለሰጠኝ ሁሉ ተባረክ ቀንበር በኢየሱስ ስም ይሰበር በኢየሱስ ስም አሜን አጭር ጸሎት አሜን በኢየሱስ ስም አሜን አሜን ምን አርኳችሁ ህግ እና ጸጋ ብሶ ሬዲዮናችን ላይ ከገባችሁ ከጸጋ በታች በሚል ያዘጋጀነው ከታችን ማዛጋለ በጣም ይረዳችኋል ለመመሰላችሁ እኔና እናንተው ከጸጋ በታች እንጂ ከህግ በታች አይደላችሁ ያ የሆናችሁበት ምክንያት ለምንድነው ኢየሱስ ይዞ የመጣው ጸጋና እውነት ነው ሙሴ ይዞ መጥቶ ከህግ በታች አድርጎ ህዝቡን አስጨረሰ ያንን ታብሌት ይዞ መጥቶ ማለት ነው ራሱም አልገባ አምባቹ ህግስ ካላችሁ ትግሉስ ነው ያላችሁ ጦርነቱ ነው ያለው አብሶ ጴንጤማ ጦርነቱ ነው ያለው በቃ ጦርነቱ ውስጥ ኃይለኛ ጦር ምክንያቱም ሰይጣን አገኛ እዛ ላይ በቃ ማንኩ ዛሬ ህዝባችን እንዲያነት ውጤት ምጣው በመድራችን ላይ ከልበን እንገራችሁ በብዛት ከህግ በታች ናቸው በቃ የስጋ ስራ ነው የምታውቁት የስጋ ፍራ ምን ጸጋ እንዴት ይገኛል ኢየሱስ እንዴት ይታይ ኢየሱስ አፌክት ያረግም አጋር ካለች ኢየሱስ የለም ዛሬ ማት ቤተክርስቲያን ከልብ ለንገራችሁ ኢየሱስ አፌክት ያረግም ለመሰናችሁ አጋር አለች በቸርች ውስጥ በኢትዮጵያ ሆነ በኤርትራ በአሜሪካ ራሱ ማታ አጋር አለች አጋር ካለች ዋ በቃ ጸጋ ሲኖር ውሃ ወደ ወይን ጠጅ ይለወጣል ጸጋ ሲኖር ነፍሳት መዳን ብቻ ጸጋ ሲኖር ምንም አንተ ለዳ ማትጨነቅም ለገንዘብ ለምና በቃ ሰይጣንና መናስራትን ምናምን ስጥ ምናምን አትል ምናምን ጸጋ ካለ እሱ ሰብላ ያረጋል ጸጋ እንዳትረሱ ሰብላይ ነው ህግ ዲማንድ ነው ሁሌ ዲማንድ ያረጋቸዋል ህግ የኩነኔ አገልግሎት ነው ህግ የሞት አገልግሎት ነው ህግ እሷ ካለ አይናቹ ተይዟል አይናቹ ጳውሎስን ያዘ ቅርፊት ነው ወደቀው ዛሬ ህዝባችን የሃይማኖት ቅርፊት የዘር ቅርፊት እንዲያነት ችግር ምን ያደርም እንዲያነት ውጤቱ በቃ ለሲኦል ይስማ እኔ ማስለቀሰኝ ወደ ሲኦል ወረሰው በብዛት የሚያሳዝነኝ እሱ ነው ሌላ ምንም አይደለም በቃ የሚያሳዝነኝ ማስለቀሰኝ ያን ሲኦልስ መግባት ስላላወቀ ነው መድስ ሰምቷል ወንጌል ግን አላመነም ሲኦል እንዳላላመነም ግን ይሄ ወገኖቼ መጸለይ አለን ይሄ ህዝብ እንዳነ ነገሮች ሰዎች ወደ ሲኦል እንዲገቡ እግዚአብሔር ፍቃድ አለ አንድ ሰው እንዲገባ አለ ግን ሰዎች ፍቃድ አላቸው ፍቃድ ስላለ ትገባለህ በቃ ትገባለህ ከዛ ፎሬቨር ማትወጣበት
forever. በቃ ማጥቶጣበት እትል ይበላ እሳት ይበላ በቃ እሱን የት ንገረን ፓስተር የሉቃስ 16 መደም ባመብና ያርታም ሲበላ ሲጠጣ forever ዘመቃጠሩስ ገባ በይጮዛ በማል ወንድሞች አሉ እኔ እንደም ድምጽ የለም እዛ ላይ ከን ድምጽ የለም በቃ ግን ያ እንድትገባ የእግዚአብሔር ፍቃድ አይደለም እንድትመለስ የእግዚአብሔር ፍቃድ እዚህ በፋንተ ፌስቡክ ላይ የተባላ የተጣላ የተራገም ይሄ አንደበት ወደ ሲኦል ወስዳል ወደ ጋን አንደበት ጋን ይወስዳል በቃ የእግዚአብሔር ፍሬ ነው አትበላ ወይ ወደ ሞት ይመራል አንደበት ሞትና ህይወት አለ በመላስ እጅ ነው መምረጥ አለ በቃ ምረጡን ያለው እግዚአብሔር ታጣላችሁ እስራኤሎችን ምረጡ አላችሁ በፊት በረከት አለ መርገም ግን መርገም ለመሰላችሁ እስራኤሎች ከሁሉ ስለገቡ ችግር ሲገቡት ባለፈው ነገርያቸው ቁጥር 1 አዳንን ዛሬ ቁጥር 2 ነው ማስተምረው ቶሎ ጨርሳለሁ አቲንከ ጀመርኩ አሳስንታ ነው ቶሎ በሰዓት መጨረስ አለብኝ አሜን ለመመሰላችሁ ቁጥር 1 ላይ በደም ዲቴል ነግራችኋለሁ ህግ ለማን እንደተሰጠ ለጻድቁ እንዳልሆነ አብሶ አንደ ጢሞቴዎስ 4:18 ላይ ነግረናል እኔና ለእናንተ ከህግ ተፋተናል ወደዚህ ከገባ ጴንጤ እያመነዘከ ነው ወደ ህግስ ከገባ ጉድፈላ ከጸጋት ለያለ ጸጋ ከሌለ በቃ ዝም ብለ እንደው በቃ ሃይማኖተኛ ተወላለ ማታ ሃይማኖተኞች ከልቤ ልንገራችሁ ወደ ህግስ እየገቡ ነው በጴንጤ ስፔሻሊ ሃይማኖተኞች የሚሆኑት ከህግስ ላይ ነው ህግ ከገ ወይ ተቀላቅሏል ወይ ህግና ጸጋ ልክ እንደ እንትን ወይ ተክርስቲያን ያጭቆ የጌታ ከኔ አይን ኩን ግጂ አላተቆሳን የእንትም በተክስ ለምን መሰላችሁ ትበረዘሽ ወይ ከጋሉ ልጅ ወይ ከጠንጋ ግን ሀብታም ነኛል ሰውቃ ኮራች ምናም በቃ ወረበስማ ገና ሀብታም ሳትወረድ አንዳንዴ ሰው ኩራት ነው 50 100 ሰው አለን ምናም ኩራት ነው ወስተናል ምናም ለተመት ማጥና በቃ ይሄ ካለ ኩራ አጋራለች በአንተ በስታል 130 ወይ 1000 ዘበስታ ጌታ ግን ያለ ወደ ዓለም ሂድ ነው ያለ ወደ ዓለም ሂድ ነው ያለ እንጂ እዛ በስተናል ብለ ልትደላደል አይደል በጠራ ቪዥን ዘለለ ነው አንተ ተቆራራው እንደዛ ብሎ ነገር የለም በፍጹም በፋንኩ ዛሬ በአሜሪካን ያለው ችግር በቤተክርስቲያን ያለው በቃ ሃይማኖተኝነት ይሄ ሁሉ ያመጣቸው ምንድነው አጋር ስላለች ነው በቃ በህይወታቸው ላጋራለች በአገልግሎት አጋራለች በቃ ኩራት አለ በቃ ችግር ለመሰለ አጋርን ካላስወጣ በቅሷ ካልወጣች ብዙ ችግር በትዳር ውስጥ ችግር ምጣጣ አጋር በችግር በቃ አየ ለምን መሰለ እሷ ካለች ኢየሱስ የለም ኢየሱስ ካለለ ምን አደረግላለ ኢየሱስ አፌክት ካላደረገ ማለት ለምን እስራኤሎች ኢየሱስ ሪጀክት አደረጉት ህጉ ስላልሆነ ዛሬ መዝባችን ጌታን ተቀበል ስንለው ህጉ ስላልሆነ ማይቀበለው እንጂ ቃሉ ተቀበል ነው የሚለው ለተቀበሉት በስሙ ላመኑ ነው የሚለው አረ ቃሉ አስ ዮሐንስ 1:11 ላይ የእግዚአብሔር ልጅ ስልጣን ሰጣቸው ላይ ማይቀበሉት ለምንድነው ዳውንሎድ የሆኑት ህግ ነው ዳውንሎድ አረጋ አመጡና በኢትዮጵያ ላይ ለአይሁድ የተሰጠውን ህግ ለበቃ አመጡት ኢትዮጵያ ውስጥ አመጡና ያን ዳውንሎድ አረጋቸው ተቀጠቀጨው በቃ አሁን ያንን ተቀጠቀጨው አያረጉትም እኮ ህግ አያረጉም ማረጋቸው ማንንም ሰው አያረጉም ግን ህዝቡን በቃ ያስፈራሩታል ይቅርታ ህዝቡን ያስፈራሩታል በቃ ህጉስ ከተቱ ቀን እንዲፈራ ምግብ እንዲፈራ በቃ ፍጥረታት እንዲያመልክ በቃስ ገበሬው ራሱ ስራ እንዳይሰራ በቃ ገበሬውን ራሱ እንትን አለው አሰብት በቃ እስር የድህነት ታዲያ እያጠቃ አይደል እዚያ አሜሪካን በአመት 3 ጊዜ የማይመርጡት ገበሬው ለዚህ ነው እንደዚህ በሽ ያማረብን ወፈረን ነው እየበላን ምናምን 3 ጊዜ ገበሬውን ራሱ አሰብት በቃ ከዛ ድህነት በት እንጂ እንደዛ ብሎ ነገር የለም መጽሐፍ ቅዱስ ውስጥ ወንድሜ ህግን ያመጣበ ስራታ መጣ ህግ ምን አመጣ ስራታ መጣ ቸርቹ ስራሱ አንዳንዴ ስራ እንደ ቀበሌ ምርጫ ምናምን በቀበሌ ምናምን እንደ ቀበሌ ምናምን ምርጫ ምናምን በመንፈስ መመራት የለም ምናምን በቃ ሲመርጡም ወይ አገልጋም ሲጠሩ በምርጫ ምናምን በመንፈስ መመራት ቀርቷል ህግ ካለ በመንፈስ አትበራ በመንፈስ ቅዱስ አይመራ የለም መንፈስ ቅዱስ የለም እንጂ መንፈስ ቅዱስ እኮ ወደ እውነት ይመራል ነው ያለው እውነት ማነው ጸጋ ነው ወደ ጸጋ ነው የሚመራ እንጂ ወደ ህግ አይመራም መንፈስ ቅዱስ አይመራም ወደ ጸጋ ይመራቸዋል አሜን ስለዚህ ጌታ ኢየሱስ ጌታ ነው ቁጥር 2 ልግባ አትን ቁጥር 1 ላይ ሰዎች አስገቡ ይረዳቸዋል በጣም የሚረዳቹ ትምህርት በጣም እና ጌታ ኢየሱስ ጌታ ነው አሜን አትን ባለፈው አንብቤላችኋለሁ እንትላ ዮሐንስ ላይ 1:16-18 ላይ
እንደዚህ ላይ ሁላችንም ከሙላቱ እንደዛ ከሙላቱ ተቀበል በጸጋ ለጸጋ ተሰጠን ህግ በሙሴ ተሰጥቶ ነበር ጸጋና ዑነት በኢየሱስ ህግ በሙሴ ተሰጥቶ ነበር ታዲያ አታለቡ መጻፍ ቅዱስ ኢየሱስ ሙሴ ይዞ የመጣው ህግ አስገባቸው ከና አስገባቸው ለምን በጸጋ ወጥተው ለምን በጸጋ አይደል ወጣቸው እግዚአብሔር ከ430 አመት ምን ወሰራቸው ከ430 አመት ከባርነት አውጥቷቸው እንደገና ባርነቱ መግባት ፈለጉ አገባቸው አሁን ግን እግዚአብሔር ወደ ህግ እስከተታቸው እንግባ ሲሉ እግዚአብሔር እኮ ህግ የሰጣቸው ለያቸው ነው እንጂ ሊኖሩበት አይደል አይችሉማ ማይችልም አንዷን አልኩ ያዕቆብ ምዕራፍ 2 10 ላይ አንዲቷን ብትተላለፍ በሁሉ በደለኛ በቃ አንድ ምስካራት በድንገት ይወገራል በለምት ይመታል ትዛላችሁ በኢያሱ ዘመን አንድ በደል ያደረገ ሰው በቃ እንዴ በቃ እግዚአብሔር ሲቆጣቸው በማላችሁ እርም አለ ሲል ምናምን ከዛ እንዴ ያንን ሰው አግኝተው እንደ በድንገት እንደወገሩ ወገኖቼ በቃ አንድ ምስካደረክ ሳይ በቁጣ ነው ያገኘ ምትካደ በዛ ህጉ ስለአለ ህጉ ነው ቁም ያገኘው ህጉ ያገኛል ራስ ወቅ ህጉ በቃ ሃሌሉያ ነተረ ስለዚህ ሙሴ ህግ ይዞ መጥቶ ራሱ አልገባም ህዝቡንም አላገባም እንደገና እርግማን በዛ በሽታ በዛ ድህነት በዛ ክፍፍል በዛ መምሮን በዛ በቃ ህግ ጨመረ ህግ ታቃላችሁ መተላለፍን ይጨምራል አየ ህግ ምንድነው በቃ እንዳትረሱ አብሶንት ላይ ሮሜ ምዕራፍ 7 ቁጥር 10 ላይ እና 12 ላይ ህግ ቅዱስ ነው ይላል ህግ መቃወማችን አይደለም ህግ አለ ብያቸው ባለፈው ሰደብላችሁ ስንማራ ህግ ክርስቶስ እስኪመጣ ድረስ አለ ለምንድነው ሞግዚት ነው ወደዚህ ወደ እምነት የሚያመጣ ሞግዚት ነው አሁን መጽደቅ ያለው በግ ስራ ሳይሆን በእምነት ነው የምትጸድቀው ምን ይመስላል እዛ ሉቃስ 23 ላይ በመስቀል ላይ ሁለት አረመኔ አንዱ ለምን መንግስት ሰማት ገባ አንዱ ለምን ሲኦል ገባ ምን ሰርቷል ጾሞ ተቀድሶ አስራት ሰጥቷል እዛ አረመኔው መስቀል ላይ ሆኖ አስራት ሰጥቷል ካን ዩ ቴል ሚ ዳ ጾም ጸሎት ብሎ እንዴ ነው ተንቀጥቅጧል ምናምን አንዱ አረመኔ እኮ አረመኔ መንግስት የፈረደበት ማለት አንዱ ገባ ወደ ሲኦል አንዱ ዛሬ ምርጫቸው አይደል ሲኦል ለመግባት እየሰማን ነው ሲኦል ለመግባት ምርጫቸው ነው እንግዲህ ምርጫ ነው እግዚአብሔር ምርጫ ነው ያለው ከዛ ያኛው ግን ጌታ ሆይ ስለ ኢየሱስ ተናገረ አስበኛለ በእውነት ከኔ ጋር ከገነት ገባ ከነ አብርሃም ሁሉ ቀደመ እነ ሙሴን ሁሉ ቀደመ በቃ መጽሐፍ ቅዱስ ለነ ዳዊት ሁሉ ቀድሞ መንግስተ ሰማያት ገባ ምን ሰጠው ወይ ሲጾመው ነገር አለ እዛ መስቀል ላይ መንቀጥቀጥ አይችል መንበርከክ አይችል ተንበርክኳል ምን ልበል ታዲያ ቆይስ ምን አንዳንዱ ካልተበረከከ እግዚአብሔር የሚሰማ መስሎም እኮ አንዳንዴ ስርዓት ያደርጓል አንዳንዴ ጸሎትንም ስርዓት ምናምን አሁን በመንፈስ ነው የምትመራው እባክህ ቁጭ ብለህ መጸለት ይችላል ቆመህ መጸለት ይችላል ምንም አይነት ስርዓት ምናምን አንዳንዱ ካልተበረከከ እግዚአብሔር የሚሰማ መስሎም እንደዛ ብሎ ነገር የለም አሁን አየ በነጻነት ልንኖር ክርስቶስ ነጻ ወጣ ደግማችሁ በባርነት ቀንበራት ይያዙላ ሮሜ ምዕራፍ 5 ቁጥር 1 ያ ማለት ምንድነው ባሪያ የሚያደርግ ህግ ነው ባሪያውስ ካለ ህጉስ ካለ ባሪያ ነው በቃ ባሪያ ግን ኢየሱስ መጥቶ የሰራው ስራ ዛሬ ያሳያል ቁጥር 2 እኔና እናንተ ባሪያ አይደለም ልጅ ነን ባሪያ አትበል ልጅ ነሽ ባሪያ ጌታ የሚያደርገው ነው ያቀማል ልጅ ነን እንጂ ባሪያ አይደለም አየህ አሁን ባሪያ የምትል ከሆነ ሁሌ ባሪያ ነው ባሪያ ምንድነው ሁሌ ስራ ነው በቃ የባሪያ ኑሮ ሁሌ ባሪያ ምንድነው ስራ ተዛላችሁ ዛ ሉቃስ 15 ላይ በቤት ውስጥ ሆነ እኔ ባሪያ ይሄን አርሳገለግል ህግ ሰጠብክ ሸታም አንድ ፍሪዳ አደረግልኝ ምናምን አለ ባሪያ ነው ባሪያ ከሆን ሁሌ ስራ ነው በቃ ማይንድ ወርክ ነው ስራ ነው ግን ልጅ ከሆን ግን ሃሌሉያ በመንፈስ ነው በቃ ልጅ ነህ በክርስቶስ የእግዚአብሔር ወራሽ ነህ ምንም ማን የምትታገለው ነገር የለም ምንም ማን ኩነኔ የለም ኩነኔ የለም በቃ ተባረረኩ ኩነኔ ምናምን ምንም ማለት ኩነኔ የለም በቃ አሁን በመንፈስ ነው የምትመራው ማለት መንፈስ ቅዱስ ይረዳ ልትጸልይ ራሱ መንፈስ ቅዱስ ይረዳ አንዱ ያለሷችን ድካማችንን ያግዛ መንፈስ ቅዱስ ስለዚህ አሁን ህግ በሙሴ መጣል ከዛ መጀመሪያ እንዳትል ሁላችንም ከሙላቱ ተካፍለና በጸጋ ላይ ጸጋ ተሰጥቷል አዚህ ቁጣውን ቀጥሎ ትምርቴ ስለጸጋ ነው ማስተምረው ማክሰኞ ለታ ስለጸጋ ጀምራለሁ
እና ጸጋ ምን ያህል ፓወርፉል እንደሆነ እናያለን። ወገኖች ይህ ጸጋና ሰላም እንዲበዛላችሁ የሚያስፈልገው ይህ ጸጋ እውቀትማ ካደጋችሁ አለቀው። ከኩራት ውስጥ ወጣለህ። ስልክ ማነብ ግርግግማታ ሲደወል ምናምን መመለስ አያቅትህ። አሳገልገል ምናምን ኩራት ምናምን ብዙ ነገሮች አሉ። ኩራት ምናምን በቃ ኩራት ምናምን ከኩራት ውስጥ ያወጣል። በዚህ እውቀት ካደግ መኩራት የለም፣ እኔ የምትለው ነገር የለም፣ ጸጋ ነው ትላለህ። በቃ እግዚአብሔር ሲባርክሽ እሱ ነው ያደረገው ትያለሽ። በቃ እኔ አድል ነው እሱን አክብሩልኝ፣ እሱን በዝሙር ሊለሱ ምናምን በቃ አሌሉያ ኢየሱስ ያድናል። እሱ ቁጥር ሁለት ባሁን ጸጋ ሳስተም እንገናኛለን። ስለ ጸጋ አሜን አሜን። ኦኬ ኦኬ፣ ላሳያችሁ በጣም ኦኬ። ሙሴ ነግሬያቸዋል፣ ህግ ይዞ መጥቶ መግባት አልቻለም። እንዳትረሱ። አሁን ይሄ ምን ያደርጋቸዋል መሰላችሁ? ህግ ምን ያደርጋቸዋል? በቃ እውር እንድትሆን ያደርጋቸዋል። ለመሰላችሁ ህግ የራስ ይፈርት ነው። ህግ ምን ያደርግሃል? እንዳታ ያደርግሃል። አብሶ ኤርምያስ ውስጥ እኮ ይናገራል። በሰው የታመነና በእግዚአብሔር የታመነ በሰው የታመነ ሰው መልካም ነገር ሲመጣ አይ በቃ መልካም ነገር በምድራችን ላይ እንኳን ሲሆን አይው ማለት ሲቃወም በቃ ምናም አታይ አይኑ ተይዟና ምን ነቃ ፓስተር የይቱ ይሄ አይንማ ያያል። ግን ማየትን ታያለ አትመለከትም። መንፈሳዊ ማየት አለ፣ አይን መከፈት አለ። ለምሳሌ ህግ ውስጥ ካለ አይኑ ተይዟል። አብሶ አንድ ቃል ላብብላችሁ። መጀመሪያ እንትና ማለት ዮሐንስ ላይ ዮሐንስ 9:39 ላይ የማያዩ እንዲያዩ የሚያዩ እንዲታወሩ ወደዚህ ዓለም ለፍርድ መጥቻለሁ አለ። ለመሰላችሁ ጌታ ይዞ የመጣው ጸጋ ነው። የማያዩ እንዲያዩ አለ፣ የሚያዩ እንዲታወሩ አለ። ለመሰላችሁ ኢየሱስ አገራቸው ተወልዶ አላዩም። በቃ የሚያዩት እነሱ ምንድነው? የጠራቢ ልጅ ነው ይሄ። ያ ወንድሙን እህቱን እናውቃለን። በቃ የሚያዩት ውጭ ነው። እህቶቹ ወንድሞቹን እናውቃለን ምናምን፣ ግን ማየት አልቻሉም። አሁን ኢየሱስ የመጣው ምንድን ነው? የሚያዩ እንዳዩ። ለመሰላችሁ ለማየት ዛሬ እንዳገል አገልጋይ ነው የምነግርህ። ሰዎች እንዲያዩ ጸጋን ብቻ መስበክ ያለብህ። ጸጋን ማሰብ ከሆነ ማየት አልቻሉም። አንዳንዱ ይሞታል ያለ እድሜው ምናምን፣ ፈውስ እንደተፈወሰ አላወቀም፣ አይኑ ተይዟል። እንዲባረክ እንዲበዛ ህይወት እንዲበዛልህ እንዲትረፈረፍ ለእግዚአብሔር ፍቃድ ነው። ፕሮስፐር እንድትሆኑ ረጅም እድሜ እንድትኖር እግዚአብሔር ፍቃድ። ግን ጸጋ ካልተማርክ አይን አይከፈትም። ጸጋ አይንን ይከፍታል። ኢየሱስ ይዞ የመጣው ለዚህ ነው። የሚያዩ የማያዩ እንዲያዩ አለ። አሁን እንዲያዩ ያደረጋቸው ሰዎች ጸጋ ስለሚሰብክ ነው። አየህ፣ አንዳንዴ ሰይጣን ምን ያደርጋል መሰለህ? ጸጋን ስትሰብክ ዛሬ ነግርሃል ነው፣ ጸጋን ስትሰብክ ለኃጢአት መታወቂያ ሊሰጥ ነው ይላል። ምን መታወቂያ ያስፈልግሃል? ለኃጢአት መታወቂያ ያስፈልግሃል። እሱ ይረዳሃል እንጂ ሰፖርት ያደርጋል እንጂ ኢምፓወር ያደርጋል እንጂ ጸጋ ይረዳል። ሰይጣን ግን አውቆ በዚህ እውቀት እንዳታርጉ የሚዋጋቸው አንዳንዱ በቃ በቃ ወይ ከቸርች ሰው ምን ይለኛል በቃ እየፈራ አገልጋይ ማለት ነው። ፓስተር ምናምን ይህም ማስተማር ከጀመር አንደኛ ተማሪ መሆን አለብህ። ቁጭ ብለህ የጸጋ ተማሪ መሆን አለብህ። አንድ አገልጋይ አለ እግዚአብሔር ሰውን ትልቅ በጣም ያሰፋው ትልቅ በቃ ትልቅ በጣም እግዚአብሔር አንድ ነገር ጌታ አንድ ነገር አለ። ተማሪ ከሆን ካለ ጸጋ ተማሪ ተማሪውን አለ ከዛ ተማሪው እንኳን አሁን በጸጋ ሳስተምር አለ ብዙ የቸርች ሜምበሮች ሄዷል። እኔ ግን ጌታ ስላለኝ ማስተማር ትጀምራለህ እንደገና እጥፍ እጥፍ እጥፍ። ምክንያቱም ሰው አቅማይ ጸጋ አልኩ። እስራኤሎች እኮ ለምንድን ነው እሱ የኔ የወጣውን የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ አልተገዙ? ለምን አላወቁም? አንድ ህዝባችን የራሳቸውን ጽድቅ እያቆመ ለእግዚአብሔር ጽድቅ አልተገዙ አላወቁማ። እንዲያውቁ ማስተማር አለብን። ይህን ጽድቅ ራሱ ጽድቅ ስትሄድ የእኛ ጽድቅ ሳይሆን የእሱ ጽድቅ ነው። ይህም ጸጋ የእሱ ነው። ከዛ አሁን ዓለምን የሚነቀንቁት ጸጋ የሚያስተምሩ ሰዎች እዳቸው ወዲያው ተከፍሎ ወደ 400 ምናምን ሚሊዮን ዶላር ባዳ ይከፈላል። አንተ ትታገላለህ እዚህ ምናምን። ምክንያቱም ይህን ጸጋ የማታስተምር ከሆነ አሰብ ፓስተር ትግል ውስጥ ነው ያለው። በቃ በቃ ዩቱብ ላይ ምናምን ብር ላክ ምናምን ልትስጥ ምናምን ብር ምናምን። ይህ ጸጋ ካለ ጸጋ ማለት አንሜሪትድ ፌቨር ነው። ምንም እርን የምታደርገው ነገር የለም። ምንም ነገር ይህን ሰዓት ጾሜ ነው 30 ሰዓት ጾሜ ነው ካል ጸጋ አይደለም። ወይ ማሳት ጸልዬ ነው ካል ጸጋ አይደለም። ጸጋ አይደለም። እሷ ጭንቀት አጋራለች እዛ ምንም እርን ሳታደርግ የእግዚአብሔር ጸጋ ነጻ ስጦታ ነው። እንዲሁ ነው በቃ የእግዚአብሔር ስጦታ። ግን ዛሬ ስለ ህጉን እንየው። ቁጥር ሁለት በጣም ይሄን ይረዳቸዋል። አሜን። ኢየሱስ ጸጋ ይዞ ሲመጣ ያይ ነበር
ይዞ የመጣው ጸጋ ነበር። ህግ ግን ምንድነው? የማያውቱን እንዳያደረጋቸው። ህግ ሙሴ ይዞ የመጣው ህግ የማያውቱን እንዳያዩ አይናቸው ታውራ ማየት አልቻሉ። አንድ ቦታ ላሳያችሁ እንትን ላይ አይ ቲንክ እንደዛ ላይ ላምብላችሁ። ኢየሱስ ምን አለ? ማየት አልቻሉ። የማያዩ እንዳያዩ አለ። የማያዩ እንዲታወሩ ለፍርድ እኮ ለመጣውላል። አንድ ቦታ ሳይያቸዋል ዳሪ ሶና ሳይያቸዋል እንትን ላይ ይሳያስ 69 ላይ ሳይያቸው ሂዳን ይሄስ መስማትን ይሰማል ግን አስተውሉ። ማየትን ያሉ ግን አይመለከቱም። መስማትን ይሰማሉ አስተውሉ። ዛሬም ሰዎች እየሰሙ አስተውሉ። ትልቅ ሰይጣን ታካላችሁ ብሎክ የሚያደርግባችሁ እንዳታስተውሉ። ኢቭን ራሱ ቃሉ ራሱ በማስተዋል ነው ፍሬ ያፈራው። ባለማስተዋል ነው ሰይጣን ወሰደው። ትልቅ ማስተዋል አየ ሙሴ እንትን ምን አለው? ኢያሱ ሂድ አለው። ይህንስ ማየትን ያሉ አይመለከቱም። ያያሉ ግን አይመለከቱም። ለምንድን ነው እንደዛ የሆነበት ምክንያት? አጋር አለ፣ ህግ አለ። ህግ በቃ ምን ያደርጋቸዋል? ትዝላቸዋል፣ አሳያቸዋል። አጋር ራሷ ውሃ አጠገቧ ሆኖ ልትሞተም ነው። ዛሬውን ፈውስ አጠገቡ ሆኖ የምትሞተው በቃ ዝም ብለህ የምትሞተው አይነት ተይዞ ነው። አይንን የያዘ ምንድን ነው? የኢፍ አጋር አለች ማለት ነው። አይነ ተይዛል አጋር አለ። እንዳትረሱ ህግን አጋር መክናት አጋር ነው። ህግ አጋር እያኮራ ነው። ለመሰላችሁ አጋር የራስ ይፈርት ነው። አብርሃም ሲገባ በራሱ ይፈርት ነው የገባው። እግዚአብሔር ግን ከሳራ ነበር ያለው። ገባችሁ? አሁን አጋር የምትወክል ህግ ነው። ሌላ ቦታ አሳያችኋለሁ። ከዛ እንደዛ አጋር ዘፍጥረት ላይ 21:19 ላይ እግዚአብሔርም አይኗን ከፈተ የውሃ ጉድጓድ አየች፣ ጠጣች። ስትጮኮል ጥንታተጥማ አጋርም ተኩል አይኗ ተይዟል። ከዛ እግዚአብሔር አይኗን መጣና ከፈተላት። ዛሬ በኢየሱስ ስም አይናችሁ ይከፈታል። ካብሶ ከኢትዮጵያና ከኤርትራ ላይ የኔ ጸሎት አይናቸው ላይ ጥቅጥቅ ያለ ቅርፊት እንዲወርቅ ነው። ጥቅጥቅ ያደረገው በቃ እንዲባሉ የሚያደርጋቸው እንዳያዩ የሚያደርጋቸው ምን ያህል እግዚአብሔር እንደወደዳቸው ይቅር እንዳላቸው ቅዱስ ህዝብ እንደሆኑ የተመረጡ ትውልድ እንደሆኑ እግዚአብሔር ረዲ ኃጢአታቸውን አመጣቸው ደግሞ እንደማያስብ አይናቸው ተይዟል። በቃ ስለዚህ ምንም በቃ የሚያርጉት ነገር አው አይን ከተያዘ ምን ነካ ፓስተር ምን ይያልክ ነው የተፈጠረው አይደለም እየነገርኩህ አይደለም። እሱም ታያለ ግን አትመለከትም። ታያለ አትመለከትም። አንደኛ በርግጥ ዳግም መወለድ አለ መንፈሳዊ ነው እንዲከፈት ዳግም ካልተወለድክ አንተ እኮ የሃይማኖት ሰዎች ዳግም ተወለድ ላይ ነው አያስተምሯቸው። ዳግም ካልተወለድክ ከአባት ከእናት ተወልደህ ከእግዚአብሔር ግን ዳግም መወለድ አለብን። አለዛ ካልተወለድክ አሁን አጋርን ምን አደረገት እግዚአብሔር? አይኗን ከፈተ። አሜን። ሐዋርያ ምዕራፍ 9:18 ላይ አሳያችሁ። ይሄ ደግሞ ሳውል የተባለ ሰው ጳውሎስ የተባለ ሰው ህግ ጠንቅቆ አይደለ? ህግ ጠንቅቆ አይደለ? ጳውሎስ ከፈሪሳው ፈሪሳው ነው። ግን ምን ተይዞ? አይኑ ላይ ተይዟል። ምን ያደርግ ነበረ? ጴንጤን ያባረር ነበር። ዛሬ ጴንጤ እያባረሩ አይደለ? ጴንጤ ምናምን መጤ ምናምን ጴንጤ እያባረር ነው። አይን ተይዞ ነው? አይንሽ ተይዞ ነው። ከዛ ሐዋርያ ምዕራፍ 9 ላይ የነገስታት ንጉስ ተገናኘ። ከዛ የምታሳድደኝ ኢየሱስ እኔ ነኝ አለ። የመውጊያውን ብረት ብትቃወም ይብስብሃል አለ። ግን ደስ የሚለኝ ጳውሎስ እኮ ካለቆች ስልጣን ተቀብሎ እኮ በጣም እኮ ቤት ያቃጥል ነበር፣ ቤተ ክርስቲያን ያቃጥል ነበር ታውቃላችሁ። ግን መጨረሻ ላይ ስልጣን ተቀብሎ ሄድ መንገድ ላይ ያለ የነገስታት ንጉስ ይምጣላችሁ ኢየሱስ ኢየሱስ እንደዚህ ያገኛችሁ ኢየሱስ ነው ከጭ ይበልልሽ። ሃሌሉያ። አንዳንድ ሰባለው እና አንዳንድ አረብ እስላም ሀገር ጌታ ራሱ እየተገለጠላቸው ጌታ የተቀበሉ ሰዎች አሉ። በቃ አንዳንድ ጌታ ያደርጋል። ግን አንተ ለምን አታረግም ለኔ ምናምን? እሱ አላደረገም። ብዙ ያደርጋል። በራእይ እየታያቸዋል ኢየሱስ ራሱ። አሁን ጳውሎስ ተገናኙ፣ ምርጫ ሰጠው። ምረጥ፣ ትመርጣለህ ወይስ ማሳደድ? ዛሬ ምርጫ ነው። ታሳድድ አንተ ጴንጤ እያሳደርክ ኢየሱስ ያሉትን የምትቃወሙ እኮ ኢየሱስን ነው። አንተ ጴንጤ ነው የተቃወሙ ኢየሱስን የተቃወሙ እየተቃወምክ ያለውን ኢየሱስ እየሰራው በዛ ሰውዬ ህይወት ላይ እየሰራ ነው። ኢየሱስ ስላለጉ ግን እየተቃወሙ ስላላወቅ ነው። ኢየሱስ ነው ውሃ ወደ ወይን ጠጅ የሚለውጥ። ኢየሱስ ነው የሚያሳምርህ። የሚመጣ የነገስታት ንጉስ ኢየሱስ ነው። የይሁዳ አንበሳ ስትሄድ የምታየው ኢየሱስን። አንተ ኢየሱስ የሚለውን የምትቃወም ከሆነ ኢየሱስን እየተቃወሙ ነው። ያንን ሰውዬ ተቃወም መሰለህ? ኢየሱስን ወይ እሷን ኢየሱስን
ፓስተር ይዛ ነበር አንደኛ አሁን ታዳ ማን ነው እሱ እንድትሆን ያደረገ ኢየሱስ አገኘኝ ፓስተር ተስፋዬ ሌባውን ቀማኛው ተደባዳቢ ኃይለኛ ቦክሰኛ ካራቴስ ምናምን ሃሌሉያ ምናምን ማንንም ማይፈራ ከዚህ በልቀራቸው አባደን ማይፈራ ምንም ማይፈራ ምናምን ኢየሱስ ነው ኢየሱስ ተገናኘኝ ሃሌሉያ ከዛ እኔ መንገድ ነኝ እውነት ነኝ አለ ከኔ በቀር ወደ አባት ሄድም ዘጥ አልኩ ፓስተር ተስፋዬ ዘጥ አልኩ ሃሌሉያ አንተ ነህ ንጉስ እኔ ደግሞ እኔ ብቻ መስሎኝ ደረቴን መነፋ ምናምን ኢየሱስ ነው ወገነች ኢየሱስ የይሁዳ አንበሳ ነው ያንከረባብትሻል ያንከረባብታል ግርብጥብጥ ያደርጋል በቃ ከዛ ሲያንከረባብት በቃ ሊጠብቅ እድሜ እንድረት ብቆ ነው የሚያደርግልህ በቃ ከጨለማ ወደ ሚደነቅ ብርሃን እኔ የዓለም ብርሃን ነኝ አለ የሚከተለኝ የህይወት ብርሃን ለተናል እሱን ስትከተል የህይወት ብርሃን ሆነልህ ከጨለማ ከሚገል ነገር ያድናል በቃ ከማወደ የሚገል ነው እየርክ ያለቆ ስትጠጣ የራስን እየገደልክ ነው እኔ ስበካ አልተባኩም ጠጣ ትጠጣ ስበካ አላለኝም እግዚአብሔር መነካ ፓስተር የወይን ጠጅ እኮ ብሎ ጠጣ ወይን ጠጅ ግን ምን ልበልታዳ ምን አይነት ነገር ነው ምንም አታሳብ ምን ያደርግልሃል ጠጥታ አንተ ስለጠጣ ሲወል አትሄድም ስለጠጣሽ ግን ምን ይገዳል እኔ ስናክም ቤት ሰርቻለሁ ከልብ ልንገራችሁ አንድማ በዘመን የማረሳት መልኳን ልነግራችሁ አልችልም ጸጉሯን ልነግራችሁ አልችልም ጉበቷ አልኳል በመጠጥ ከልጅነት ጀምራ መጠጣት ነው ራስን እየገደልክ ግን ስበክ አልተባል ወንጌል ነው ስበክ የተባልኩት እኔ ወንጌልን ጸጋ ስታው ሲያትን ጸጋ ሳሰብራ ሳይሉ ብዙ ነገር ያስጥልሃል የእግዚአብሔር ጸጋ ሐዋርያ ምዕራፍ 9:18 ላይ ሐና ነህ ሆነ ሄኖ ሲጸልይለት እንደ ቅርፊት ያለ ካይን ወደቀ ውይ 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 ጳውሎስዬ ጳውሎስ አንበሳው ኃይለኛ ካይኑ ላይ ቅርፊት ወደቀ ይወላጭ አይናችሁን ይዛ ህግ ምን ያረጋል አይናችሁን ይዛ ህግ የራስ ይፈርት ነው አይንሽ ከተያዘ በቃ ምን ታ ካላየም ነው ማለት በቃ አይን ከተያዘ ምን ሆነ መንፈሳዊ ነገር ማየት ነው አይ ማየት ነው ይሁን በቃ ማየት ነው ካላየ በቃ ምን ታ አሁን የጳውሎስ ያን ተከፈተ ሌላ ላሳያችሁ በጣም የሚያስገርማችሁ ነገር የገላታ ቤተክርስቲያን ራሱ ችግሩስ ገብታለች ማን እንደሰበከ አላቀ ለዚህ ቆና አንዳንድ ጊዜ ኢቭን አሰ ፓስተር እንከረጅ ማረግ ማን እንደምትጠራ ማወቅ አለ እንደዚህ ብለ በመርጫ አውቀዋለሁ እሱ ሰው ያውቀዋለሁ ነው ዩቲዩብ ላይቻለሁ ምናምን እሱ መጥራት አለብን ምናምን መጥራት ቻርቻችን ምናምን ቸርቸችን የሚመግብልን ምግብ በጎችን ካላወቅ እሱ እንግዲህ አንተ እንደምታውቀው አሁን እቺ ገላትያ ቤተክርስቲያን ጳውሎስ ስለ ጸጋ አስተምሯት ጸጋ ገብቷቸው ህጉስ ሲገባ ማን ጠፋ መሰለ ኢየሱስ ጠፋ ካይናቸው ላይ ጠፋ በቃ ኢየሱስ በአይናቸው ተስሎ ነበር ይሁን እዛውስ ካለ ካይን ላይ ከሄደ ታዳ ማን ልታይ ነው ሀ የእምነትሽ ራስና ፈጣሪ ኢየሱስ አይደለም ኢየሱስን ታራሳተ ባ ነብዩ ላይ ነው እንደተጠራው ተደፍ ተፈር ሱላ ነው እንደራ በፍጹም ፓስተሩንም ነው እኔ ኢየሱስን ነው ማለት አየ ኢየሱስ ካይናቸው ላይ ከጠፋ ዛሬ የሚበሳጭ የሚጣላ ከፓስተሩ ጋር የሚጣላ ካገልጋው ጋር የሚጣላ አካይኑ ላይ ኢየሱስ ተጠሩ አየ ማን አንተ ማን ምን ልታዩ መጣችሁ ላል ኢየሱስ ምን ልታዩ መጣችሁ ላል አየ የእምነቴ ራስና ፈጻሚ ኢየሱስ ነው ኢየሱስን ማላየው ከሆነ አየ በኋላ ራሱ በመከራ ላይ ጥሰን ልትሄድ የሚያደርግ ኢየሱስ ነው ጴጥሮስ እዛ ለምዛ ማቴዎስ 14:30 ላይ ኢየሱስን እያየ በኋላ ሄደ ግን አይኑን አንስቶ ማበሉ ሳይሰመጥ ግን ጌታ አልቶ ማነሳው ኢየሱስን ነው ማለት ግን አጋር ካለች ካይናችሁ ተፈናች አሁን የነዚህ የገላታ ቤተክርስቲያን በጣም የሚያስገርም የገላታ ሰዎች ያለዛንት ላይ ገላታ 3:1 ላይ የገላታ ሰዎች ሆይ የማታስተውሉ ኢየሱስ ክርስቶስ በአይናችሁ ፊት ተስሎ ነበር ተሰቅሎ ነበር እንደ ተሰቀለ ሆኖ ተስሎ ነበር ለእውነት እንዳትታዘዙ ሐዚም ያደረገው ማን ነው አላችሁ ጉርፈላ የገላታ ቤተክርስቲያን ሆይ ያሬትኛው ቤተክርስቲያን ተሆን ኢየሱስ የጠጋር ገብታ አይኑ ተያዘ
አይ በቃ ክርስቶስ ባይናችን ለእውነት እንዳትታዘዟል። እውነት ምንድነው? ጸጋ። ከዛ ምንስ ገቡ መሰላችሁ? በግ ስራ ገቡ። ፈውስ ራሱ ጾሙ ማሳብ ጾሙ ሊፈወሱ ምናምን ማሳብ ጸልዩ ሊፈወሱ ምናምን ህግ ስራ ውስጥ ገቡ። አይ በእምነት በሆነ መስማት ይወል አጋር ካለች እምነት አልኩ እኮ ከህግ በታች ተዘክተን ነበር። እምነት ከመምጣቱ በፊት እምነት መጥቷል። አይ ህግና እምነት አይገናኝም። እምነት ህግ አይደለም። አሁን በእምነት በሆነ መስማት ታምራት ወደ አንተ የሚመጣው እንጂ የመንፈስ ቅዱስ ሙላት ሁሉ የሚመጣላችሁ በህግ ስራ አይደለም። ባለፈው መስክሬላችኋል። አንዷ ሶስት ቀን ነው የጾመችው። ጾም ጸሎት ለምንድን ነው? ቸርች ፕሮግራም አለና መንፈስ ቅዱስ ትሞላላችሁ ተብሏል። ሶስት ቀን ጾም ጸሎት። ከዛ በቃ ቸርች ሄደች። ማናት ሰው አታናግርም። ከተናገረች ሊበላሽባት ነው መሰለኝ። ሰው ካናገረች ከዛ እንደ አጋጣሚ ኮንፈረንስ ነው አገልጋው እያገለገለ ነው። እንደ አጋጣሚ ከውጭ ደግሞ ቻፕስቲክ አደረገች፣ አጭር ቀሚስ አደረገች፣ ቦርሳ ያዘች። ምንድን ነው ስትል ኮንፈረንስ ገባች፣ ከነ ቦርሷ ከነ ቻፕስቲኳ ምናምን አጭር ቀሚስ ምናምን። ልክ ስትገባ እንደ አጋጣሚ ፓስተሩ ወደፊት ነው አለ ሊጸልይ። ከዛ ሄደች እችኛዋም ቅርቅን እያለች እንትኑ ራሱ ጫማው ራሱ ቃ ቃ ቃ 7 ቁጥር 8 ቁጥር 9 ቁጥር 10 ከዛች የጾመችው እሷ እኮ ነው የምትለኝ። ልክ መጣች አለ ሳያት አለች በውስጤ እችም ከኛ ጋር ልትሞላ ነው አልኳ አለች። በሀሳቧ እኮ የምትለው ከዛ ኑ ብሎ ሲጸልይ እቺ ሶስት ቀን የጾመችው ለሚችል የለም። ያቺ ግን ወይ ገባባት፣ እሳቱ ገባባት። የወላችሁ በግ ስራ ልትፈወሱ ማሳ ጾም ልትፈወስ ማሳ ጸል ልትፈወስ እጉስ ነው ያለው። ውጣ ውጣ፣ ግድ የለም ውጣ፣ ግድ የለም ውጣ። ጸጋ በስራ ከሆነ ጸጋ አይደለም። ሮሜ ምዕራፍ 11 ቁጥር 6 ላይ ምንም ማለት ጠር ምታጸ እንዲሁ ነው። በቃ በእምነት ነው ወደዚህ ወርቆቆን ጸጋ አክሰስ ምታረገው። ሮሜ ምዕራፍ 5 ቁጥር 2 ላይ በእምነት አክሰስ ምታረግ ጸጋ እንኳን ልትቀበል በድፍረት በእምነት ምትቀበል አምንም ማለት እንቅስቃሴ ምታደርጉ ነው። እምነትና ስራ ይለያያል። ስራ ያመጣው ህግ ነው። ከዛ ያቺ ሊፕስቲክ ምናምን ቻፕስቲክ፣ አጭር ቀሚስ፣ ቦርሳ ምናምን ተሞልታ ሄደች። ተቀየረች በቃ። ከዛ አለባበሷ ሁሉ ይቀየራል። ይሁን የሚቀይር የእግዚአብሔር መንፈስ ነው የሚነጉት። ያቺ ግን በቃ ሳትሞላ ቀረች። ሶስት ቀን ጾማ ውይ ውይ ውይ፣ እግዚአብሔር ይጠብቀን። አሜን። የማታስተውል የገላታ ሰዎች አላቸው። ገላታ ምዕራፍ 4 30 ላይ ያሳያቸው እንደዛ መጽሐፍ ምን አለ? የባሪያቷን ልጅ ከልጇ ጋር አውጣት። ስለዚህ ወንድሞች ሆይ ኦኬ፣ እንደዛ ነው። ኦኬ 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 ኦኬ፣ አነብላችኋለሁ። ኦኬ ኦኬ። የጫዊቷ ልጅ ነን እንጂ የባሪያቷ ልጅ አይደለም። የባሪያቷ ልጅ ከነ ልጇ አውጣታ ነው። ገላታ ላይ አይታችሁ ከሆነ ስለ ስጋ ስራ ሁሉ የነገረን ገላታ ላይ ነው። የስጋ ስራ የመንፈስ ስራ ነው ለመሰላችሁ። ያቺ ቤተ ክርስቲያን የስጋ ስራ ማፍራት ጀመረች። ለምን? አጋር ገብታ። አጋር ካለች ቤተ ክርስቲያን ምትከልብህ ልንገራችሁ፣ ቅናት፣ ምቀኝነት፣ ጣዖት ማምለክ፣ ስካር፣ ስድብ ምናምን በቃ ያ ነው የምታፈረ። ሌላ የምታፈረ ነገር የለም። ሟርት ማለት ጣዖት ማምለክ ምናምን፣ ከእግዚአብሔር ሌላ የምታመልኩት ከእግዚአብሔር ሌላ አምልኮ ምናምን፣ መልአክ ማምለክ፣ መልአክ የመልአክን አምልኮ እየወደዱ ይላል እግዚአብሔር። ቃል መልአክ አይመለክህም። መልአክ ፍጡር ነው። አምልኩኝ አላለህም። እንደው ይገርማሉ። ከልቤ ልንገር፣ አሁን የጸጋ ዘመን ሆነ ነው እንጂ እያንዳንድ ጨርግዶ ጨርግዶ ነው ጨርስል። በፍጹም አታመልኮ መልአክ። መልአክ ፍጥረት ነው። ምንም ማለት ለሱ የምታቀርቡ መስዋዕት የለም። ግን ህዝባችን ታሰረ። ይህን ህዝብ ማውጣት አለብን። የሚሰግዱት የሚያቀርቡት በቃ ልክ እያከበር ነው ነው ይላል። ከእግዚአብሔር ጋር እኩል እያቀረበ እግዚአብሔር እያከበረ ነው። መልአኩን እያከበረ የሚያደርገው ነገር ለእግዚአብሔር ነው። አንድ አይነት ስጦታ እያደረገ እያከበረ ነው። በጣም ተሸውዳል ኢትዮጵያ። ዘር ተውጣ። እሱ ፍጥረት ነው፣ አይመለክም። አለዛ ጣዖት እያመለክ ነው።
ግን ለምንድነው እንዲከተተ እስራኤሎች እኮ ይገቡት ለዚህ ነው። በቃ ወደ ሌላ አምልኮ ሲገቡ ነበር። ህግስ ገቡና ወደ ሌላ አምልኮ ምና እግዚአብሔር በቃ ወደ በቃ የሚጋቡት ሁሉ ካላመኑ ጋር ከአዛብ ጋር ለዚህ ነው የሚያምን ከማያምን ጋር ምለህ ላንተ ጥቅም ነው እንጂ አለ እግዚአብሔር አንተን ያን ስራ ገባ ሲወር ትገባለህ ማለት አይደል። ግን ዋጋ ትከፍላለህ። በኋላ ምን ነካ ፓስተር ይሄ እኮ ጎበዝ ጴንጤን እቀይረዋለሁ። ይቀይርሻል እንጂ አይቀይርሽ ነው። አትቀይርም። ብዙ እንድታለቅሽ ያደርግሻል። እንድታለቅሽ ያደርግሃል። እሷን አግብቶ እንደ ምን ነካ ቆንጆ እኮ ናት እሷ። እሷ ደግሞ እኮ እሱ ቆንጆ ሞኝዬ ሞኝ ነህ እናንተ ውጭ ነህ ያየው፣ ግን ውስጡ አጋንንት አለ ወይ እሷ ውስጥ አጋንንት አለ። በኋላ የሚቃወመ ቦስ የሚሆንብህ እንጂ ሲወል ትገባለህ አላለም። አንተ ያመ ያላመሰል አገባሽ፣ ግን ታለቅሻለች። በኋላ ያስለቅስሻል፣ ይረግጥሃል። በቃ በቃ ሌላ ሌላ ነገር ውስጥ ገባ፣ ጸሎት ገባ፣ ሌላ ደግሞ ሌላ ምናምን ሌላ በቃ ሌላ ወደፊት እንዳትሄድ ይጎትትሃል። አሁን ሎጥ አብርሃምን ይጎትተዋል ነበረ። አብርሃም ኩማን አውጣዋል። መጨረሻ ሲለያዩ አለን እግዚአብሔር ከች ያለው ዘፍጥረት 13 14 ላይ አብርሃማን ምስራቅ ሰሜን ልክ አብሎት ሲለየው አያዩ ይይዛል። በቃ ህይወትሽ አይለቀቅ፣ ራእይ አይለቀቅ። የማምገብት ከልብ ንግር ዛሬ አንዳንድ አርዛን ስንት በቃ ቸርች ውስጥ ያለች እኮ በትዳር ምናምን ቤንጤ ወይ ሚስት ደካማ ምናምን ምንም አይነት መንፈሳዊ ነገር የላት ወንዱ ወይ ባሏ ዜሮ ምናምን ምንም ራእይ በቃ በጣም እግዚአብሔር ይዳችሁ፣ እግዚአብሔር ይዳችሁ። አሜን። በዚህ እግዚአብሔር ይዳችሁ። አሜን። እግዚአብሔር ይዳሽ። አሜን በይ፣ አሜን በይ፣ አሜን አሜን በይ፣ አሜን በይ። በቃ ዝም ብሎ በርተን ምናምን እንሂድ ምናምን በቃ የዚህን ዓለም ማሰብ ምናምን የላኛውን የረሱ ሰዎች በላይ ያለውን አስቡ የሚለውን ረሱ ሰዎች ማለት ነው። የምድሩ ነገር ብቻ ነው በቃ። ግን ሁለቱ ፋይሆን እዚህ ሀገር አሜሪካን ሳይ ሚስት ፋየር ባል ፋየር ውይ በቃ ሲሰሩ የእግዚአብሔር ወንጌል ና ሚስት ፋየር ናት ባል ፋየር ነው ሃሌሉያ ምናምን። እግዚአብሔር እንደዛ ይርዳችሁ። አሜን። በዚህ ልባርካችሁ። ማታስተዋላችሁ ገላትያ ላይ አስወጣታል ባላይቷን። እኛ የጫውቷን ልጅ ነናል፣ የባላይቷ ልጅ አይደለም። እሷን ትዛላችሁ ምትል ላይ እዛ ዘፍጥረት 21 ላይ እግዚአብሔር እኮ አብርሃምን አጋርን አስወጣ ነው ሳራን አስወጣት። እሷ ከእኛ ጋር ትወርስ አብርሃም ሊያስወጣ አልፈለም። አብርሃም ደግሰው መጨረሻ እግዚአብሔር ምን አለው? ሳራን ስማ ነው ሳራ ባንዲት ምንድን ሳራ ወደ ተቀ ጸጋን ስማ፣ ጸጋን ስማ ማለት ነው። አያችሁ፣ ጸጋን ሲሰማ አስወጣት። በቃ ውጭ አላት። አሜን። ባሪያቷ ከነ ልጇ ጋር አትወርስም። እኔና እናንተ የጫው ያ ማለት ምን ማለት ነው? የሱፐር ናቹራል ልጆች ናቸው። የሱፐር ናቹራል ልጅ ነች። አሜን፣ አሜን ነው። ኢየሱስ ጌታ ነው። ሌላ ቦታ ላሳያችሁ። በጣም እዚህ ላይ አቲንክ እንትን ላይ ዕብራውያን ምዕራፍ 3 1 ላይ እንደዚህ፣ ስለዚህ ከሰማይ ጥሪ ተካፋይ የሆናችሁ አሜን። ስለዚህ ከሰማይ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያ ሊቀ ካህናት ኢየሱስን ክርስቶስን ተመልከቱ። አስካዶ ራባዲጋሳ ኢየሱስን መመልከት። ግን ኢየሱስን እንዳታዩ የሚያደርጋችሁ ጳያሳ ጴንጤ እንከረጅ ማድረግ አጋራለች ወይ በወት ላይ ዛሬ ማንን እያያችሁ ነው? ማንን? ነቢዩን ነው ወይ ፓስተሩን ነው? የተቀበው ሁሉ ተቀብተሃል። ወደ ጌታ ስትመጣ ተቀብተሃል። ነቢዩ ላይ ያለው አንተ ውስጥ አለ። አይ ስለ እምነት እንኳን ሲናገር ትዛለን። በእነሱ ያለው እምነት በእኛ ውስጥ አለ። አንድ ሰው ወደ ጌታ ሲገብ ተቀብቷል። ምንም አይነት ቅባት አያስፈልግህም። ይሄ ቅባት ስለ የወልማቶ መርካቶ የምገዛው ቅባት አይደለም። ይሄ ቅባት ኢምፓወር ያደርጋል። ኢምፓወር ነው ስራ ለመስራት ወንጌል ስራ እንድሰሩ ኢምፓወር ያደርጋል። ኃይል ዘጋ። ግን እዚህ ላይ ማንን ተመ የሐዋርያችን ሊቀ ካህናት ኢየሱስ ተመልክቷል። ኢየሱስን ነው የምታየው። ግን አጋር ካለች አታየው። በቃ ጠፍቶብህ ኢየሱስ የለም። አረ ወገኖቼ ኢየሱስ ከአይኔ አይጠፋ፣ ከፓስተር ተስፋዬ ኢየሱስ እንዳይጠፋ። ግን የምጠፋው ለምንድን ነው? ኢየሱስ የራሴ ፈርቱ ገብተህ ህግ ውስጥ ነው አጋር ስላለች ነው አልኩ። ዛሬ በትዳር ውስጥ አጋር አለች። ቸርች ውስጥ ማት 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 ማት፣ ከልቤ ልንገራችሁ ማት ነው ማት። በቃ ቸርች አይለቀቅም። በቃ እንዴት ነው መቀባበል የማይችሉት? ልክ መገፋፋት ያለው በቃ ባንደሪ በቃ ድንኳኑ ሰርተው ቁጭ አሉ። አጋራለች እሷ ካለች ማየት አትችሉ። ኢየሱስ ናት ያሉት። ግን ኢየሱስ ታዲያ ፌት ካላረገ ምን ይመስላል? ኢየሱስ ከሌለ ምን ያደርግላል?
አይሻልም? ይህ አይሻልም? እሱ አይሻልም? ማቴዎስ ላሳያችሁ 14:30 ላይ ቅድም ነግሬያችኋለሁ። ጴጥሮስ አንተ ኮምት ላይ ነው ያለው እንደ ጎበስ ቤት ነህ። ጌታ ምን አልና ነው? አንድ እግዚአብሔር ሰው ጌታ ወይ እንዴት ና ትለዋላል? ጠየቁታል። ምን ላድርጋ ልጆቼ ከጠየቁኝ በእምነት እሺ ነው አለ። እኔ እሺ ነጋ እሺ ነው በእምነት ከሆነ ግን እሱ አላደገገና ና ሲለው በቃ በኋላ ይሄ ግን አይኑን ከኢየሱስ ላይ አነሳና ማብሩን ሳይመስመት ጀመረ። ዛሬ ነው ከኢየሱስ ላይ አይንሽን አንስተሽ ተሰምጫለሽ መስመት። ፓስተር ተስፋዬ ከኢየሱስ ካነሰ ይሰምጣል። ስምጥ ነው ምድርበክ ይሄ የሚወራ ወሬ። ዛሬማ ብዙ ሰዎች ወሬ ላይ ብቻ ወሬ አትስሙ ማለት መጥፎ አይደለም፣ ግን በቃ ግያቸው ጴንጤው ራሱ የሚያጠፋው ጸሎት ግዜ ቀርቷል። በቃ አንዳንዴ ሳይድ ይዟል ምናምን። እግዚአብሔር ለምሳሌ እግዚአብሔር ሶፊት አይደለም እና በቃ ግን አንተ ትወጣለህ ከዛ ነው ከአድሎ ነገር ትገባለህ። ሰምጥ ጸሎት ራሱ ይቀየራል። በቃ እግዚአብሔር ደግሞ አይሰማም። ዝም ብለህ ዌስት ነው የምታደርገው። እግዚአብሔር እንዳይሰማ እግዚአብሔር እኮ ጠላትን ውደድ ነው ያለ፣ የሚረግሙን መርቅ ነው ያለ። ይህ ጸጋ ስታቅሎ የሚገባ ግን እያየ እዛ ላይ ከሌለ ከባድ ነው። በጊዜ ከሌለ ማለት ነው የጸሎታችሁ ጊዜ ይሰርቃል። ያሁን የሚወራው የሚታዩ ነገሮች የጸሎት ህይወትን ሸረሽረዋል። ከሌለ ቃል የምታነበ ጊዜ የለም። ታዲያ ምን ይመስላል? ታዲያ መወሰን አይሻልም? ፓስተር የወሬ አትስሙ ነው አትሰማም? እሰማለሁ፣ ግን ነገርን በልክን አድርግ ያለው እግዚአብሔር ቃል። ሁሉ ነገር ልክ ያስፈልገዋል። በልክ ነገርሽን። አሜን። እሰይ። ሁለተኛ በግ ስራ ወገኖቼ በላ ላሳያችሁ። ኦኬ ኦኬ ኦኬ። አነባዋን ኦኬ። እንትን ለገላትያ 5 ላሳያችሁ። በግ ስራ ልትጸርቁ የምትፈልጉ ከክርስቶስ ጸጋ ተለያችሁ ወደቃችሁና። በግ ስራ ማለት እንዳትረሱ ይገብታችኋል። በግ ስራችሁ ስራ እንዲህ አንድ ነገር አድርገህ ወይ ጥሩ ሰው ሆነ ገንዘብ ሰጥተህ ደግሞ ወይ ደግሞ ማሳጮ መጸልየ ምናምን ብር ምናምን ሰጠ ምና ዩቲዩብ ላይ ምናምን እንትናኩ ሚሊዮን ዶላር ሰጠ ምናምን ዋ ቆንጆ ነው። መጥፎ አይደለም። ያንደ ዳኑ እንጂ ደጸገ ቆጥረን መጥፎ አይደለም። መጥፎ ነው። ምክንያቱም ምን ያለው አሜሪካኖች ዩር ሲድ ኢዝ አውቶግራፍ ፎር ፊውቸር ላይፍ ነው። ምታደርጋቸው ሲዶች ለፊውቸር ላይፍ ይረዳል። ግን ያን ስላረቀ አትጸርቅም። ራይት አታገኝም። በዛ የለማ እግዚአብሔር የለም። እግዚአብሔር እንደዛ አላዘጋጀም። አዲስ ኪዳን አይነግርህም። መጽሐፍ ቅዱስ ካለበሽ አጥርቅ። አሁን እዚህ ደረሳችሁ ገላትያ 5:4 ላይ እንደዚህ አላችሁ። ኦኬ ለበ ኦኬ። በግ ስራ ልትጸርቁ የምትፈልጉ ከክርስቶስ ጸጋ ተለይታችሁ ወደቃችሁ። ወደቅ በቃ። በግ ስራ ልትጸር ከፈለክ ምን ማለት ነው? በግ ስራ ሰርተ አንድ ነገር እግዚአብሔር ራይት እንዲያደርገ በቃ እግዚአብሔር ኳሊፋይ እንዲያደርገ ካረክ ወደቀ። አይደለም ጸጋ እንደዛ አይደለም። አሁን የመጣው ጸጋ ስራን አይፈልግም። የሚፈልገው ጸጋ እምነትን የሚፈልገው ህግ ነው። ስራ ያመጣው አያ ህግ ምንድነው? ዱ ጉድ ጌት ጉድ ነው። ጸጋ ግን እንዲሁ ነው የሚያደርግልን። ምንም ነገር ምንም በቃ እምነት ነው የሚያስፈልገው። አትዘላለም ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አዳነን ይላል። በስራ አይደለም ማንም እንዳይመካ። እነዚህ ሰዎች አሁን በግ ስራ ልትጸር ከፈለክ ከጸጋ ትለያለህ። ወደክ አንድ ጴንጤ የሚወርቀው እዚህ ላይ ነው። ፓስተር አጣ 34 ወርግም ምን ባካበረጋ እግዚአብሔር ግን በጸጋ ቅዱስ ከገባ ወደክ። በቃ ከጸጋ ተለያ። ከዳንክበት አልኩ እኮ እስራኤሎች ከጸጋ ወጡ፣ ህግ ውስጥ ገቡ። ያለቅሳሉ። እባብ የመጣ ቷ ያረጋቸዋል። እንደገና ጦር አድርጎ እኮ ህግ ውስጥ ካለ ጦርነት ይበዛባል አልኩ እኮ። ህግ ውስጥ ካለ ሰይጣን ስፍራ አገኘ እኮ አልኩ። ሰይጣን በቃ ደስ አለው አገኘሽ። በቃ ከፈታችሁ ለዲያብሎስ ድል ፈንታ እዛ ውስጥ ከገባ ማለት ነው። ሰይጣን በቃ አገኘ። ሰይጣን ቦስ ሆነ። በቃ አገኘሽ። ልክ አዳምን እኮ ህግ ውስጥ ከቶት ነው እኮ ቦስ ይሆኑ። ከዛ ሁሉ ተተስተሱ ነው ብለህ የሞት የሲኦል ቁልፍ በእጁ ነበር። ከአዳም ወሰደ ቁልፍ ሊስ አደረገ አዳም። ኢየሱስ መጣና ቃ አሰይ ተቀበለውና ለፓስተር ተስፋ ሰጠው። አለ ልንካቸዋል የሰጠኝን ቃል ሰጠዋቸዋል። እነሱም ተቀበሉታል። ያ ቃል ምንድን ነው? ኪ ነው፣ ቁልፍ ነው፣ የስልጣን የሁሉ ነገር። አሁን የገላትያ ሰዎች እንትን ቅድም ያልኳቸው በህግ ስለጠቁ ወደቅ።
አንድ ቦታ ላይ ሳይለት ነው ሮሜ ምራፍ 10 ላይ እነዚህ እስራኤሎች ራሳቸው በቃ እንዴ ነው የራሳቸውን ጽድቅ ሲያቀርቡ ለእግዚአብሔር ተላልኩ ዛሬ ህዝባችን የራሱን ጽድቅ እየፈለገ ነው እየታገለ ነው ሊጸርቅ በቃ የሚጾመው ጽንጸርቅ ነው የሚያደርገው ሊጸርቅ ነው በቃ የሚያደርጉት መነካ ፓስተርዬ ምን እያልክ ነው እያስተማርከን ያለው ለምን እንዲህ አይነት ትምህርት እውነት ትምህርት ታስተምረናለህ አስተምራለሁ ከተቀበልክ እዛ ስለነበርኩ ነው ነገር እዛ ስለነበርኩ ይሄን በጣም በጣም ቃርስም ሮሜ ምዕራፍ 10 ላይ ሮሜ 10 ላይ እንደዚህ ላይ ሮሜ 10 ላይ ወንድሞች ሆይ የልቤ በጎ ፍቃድ ስለ እስራኤል የፓስተር በስፋ ደግሞ የልቡ በጎ ፍቃድ ስለ ኢትዮጵያ ስለ ኤርትራ የልቤ በጎ ፍቃድ መጀመሪያ ምን አለ እንደዚህ የልቤ በጎ ወንድሞች ሆይ የልቤ በጎ ፍቃድ ስለ እስራኤል ወደ እግዚአብሔር ልመና እንዲድኑ ነው ካልዳንክ አልዳንክም አየ በሽታን ያመጣ ምንድነው ኃጢአት ነው ባዳን አንድ ሁሉ አንድ ጻድቅ ልጅ ኃጢአተኛ ነው ሁሉ አጣ ስለሰራ አይደለም ኃጢአተኛው እኮ በአዳም ኃጢአተኛ አሁን ለዚህ ለመጣው በሽታ መድኃኒት ማነው ኢየሱስ ነው ካልዳንክ ከበሽታ በተፈጥሮ እንኳን ካልዳንክ ትጠፋለህ ሞታለህ አሁን ይሄ መንፈሳዊ አንተ ኃጢአት ካልዳንክ መዳን ካላገኘ ኢየሱስ ማለት አዳይ ማለት ነው ክርስቶስ ማለት የተቀባ ማለት አይ መዳን ካላገኘ ትጠፋለህ አልደርግማ መዳን አለን ምን ነካ ፓስተር የፓስተር ቸርች ቆየኩ የጾምኩ ነው አልዳንክም አልዳንክም ስለ ጾምኩ አድነን ቸርች ብቻ ቸርች ውስጥ አንተ መኪና ጋራጅ ውስጥ ስትገባ መኪና ትሆናለህ ትሆናለሽ መኪና ጋራጅ ውስጥ ቸርችም ስለገባ ክርስቲያን ነው ማለት አይደል አይደለም መዳን አለበት ኢየሱስን ተቀበለ አዳኝ አንተ ነህ አዳኝ ኢየሱስ ገና ነው የጀን ሰሰለት በተሰው ኦሆይ ተመስገን በላለ አዳኝ ማነው ኢየሱስ ነው እንድንበት ዘንድ ከሰማይ ተሰጠን ስም ይላል ሐዋርያ ምዕራፍ 4 12 ላይ 12 ኢየሱስ ብቻ ነው የጌታ ስም ይጠራው ይድናል እየጠራ ነው ወለ ጴንጤ ሰው ኮለት ኢየሱስ ጌታ ነው ይያልክ ነው ጌታ ሆኖ እየጠራው ነው ቃሉ እኮ ይሄ እግዚአብሔር አብ ከሙታን እንዳስነሳ ኢየሱስ ክርስቶስ ጌታ ነው ድናን ይላል አንደኛ ኢየሱስ ጌታ እንደሆነ ባፈት መስከረ ይላል ሮሜ ምዕራፍ 10 ላይ እንደ እግዚአብሔር አብ ከሙታን በልብ ካመት ድናና እየመሰከርከ ነው ኢየሱስ ጌታ ነው ይላል ወይስ ምን ካዳንክ ኢየሱስ ጌታ ነው ትላለህ ያዳነ ኢየሱስ ነው ሌላ ማን ነው መልአክ አድነ ማርያም አታድነ ጻድቃን ብለህ የምትጠራቸው በምን እንደጸደቁ አላውቅም በስራ መዝደቅ የለም አያድኑም እነሱ መልአክ ራሱ አይደለም መልአክ ሞተልን መልአክ እኮ ፍጥረት ነው ነበር ሞተልን መልአክ ያድነኝ አድነን ኢየሱስ ስትለው የሚያድነ የጌታ ስም ይጠራል ምን አለ መሰለ ለመናይ እንጂ ድኑ ነው በውቀት አይግኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ አየ በእውቀት አይቁም ለአየ እንዲቀኑ ለእግዚአብሔር እንዲቀኑ አየ ቀናት ሊኖር ይችላል ግን እውቀት ከሌለ እኔ ራሴ ኃይለኛ ቀናት ነበርኝ ከዛ ከናውስ ነበርኛ ቄራሻ ቤት ነበርን በቃ እኛ እዛ ቤታችን የሆነ በቃ የሆነ ቄስ አለ በቃ እኛን እንጠላ ለብሼ ባሳያችሁ በቃ አለኝ አለኝ ቤቴ ምናምን ኃይለኛ እዛ ካምፕስ እኛ ነበር ቀናት ምናምን አንዴ እንደውም እዛ ከናውስ ካምፕስ ማን ነው ኢትዮጵያን የሚወክል ምናምን ሃይማኖት ሲባል ጴንጦች እኛን አሉ። አ ለቀናቸው ለጨርሰቸው እናንተ ኦርቶዶክስ ይደሉ እናንተ ለቀና ቀናቶት አይ ቀናት ብቻ ኖሮ ዕውቀት ከሌለ ምን አደረግላ ቀናት ብቻ ኖሮ ዕውቀት የለ ለዕውቀት አይቀኗል ለእግዚአብሔር እንዲቀኑ ነው መስቀናት አላቸው አይ ቀናት ብቻ አድን አንኩ ጳውሎስ ቀናት ነበረው ሲያሳድምና ሁላችን መዛውስ ነበር አንኳን በእን ይሄን ምንነግራችሁ በብዛት ብዙ እንደዛ ናት ቅናት አለ ያባት የእናት ሃይማኖት ምናምን ቅናት አለ ያባት ያገር ሃይማኖት ምናምን ሲወርድ ሲዋረድ የመጣም ቅናት ነው ግን ዕውቀት የለ እዚህ ላይ ሰነግር ምን አለ እንደዚያ አግኑ ለእግዚአብሔር እንዲቀኑ እመሰክርላቸው የራሳቸውን ሲያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም
የራሳቸውን ጽርቅ ሲያቆሙ ለእግዚአብሔር ጽርቅ አተገዙ። ለምን አላወቁም ይላል። አየ የእግዚአብሔርን ጽርቅ ካላወቅ ተዛለም ኢሳይያስ 54:17 ላይ ከኔ ዘንድ ይሆናል ጽርቅ ያለ የምርስታቸው ነው። በጽርቄ ትታነጫለች ከግፍ ራቂያለ። አየ በዚህ ጽርቅ ስትታነጭ ከግፍ ትርቃለ። ከዛ አተፈሪም ድንጋጤ ወዳንቺ ያገረው። አየ ይሄ ጽርቅ የመጣው የእግዚአብሔር ነው። ምን አለ እዚህ ላይ እንደዛ አለ። በእውቀት አይግሉ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። የእግዚአብሔርን ጽርቅ ሳያውቁ እዚህ ላይ ረሰው የእግዚአብሔርን ጽርቅ ሳያውቁ የራሳቸውን ጽርቅ ሲያቆሙ ለእግዚአብሔር ይሆን። የራስ የእግዚአብሔርን ጽርቅ ሳታውቅ ዛሬ የኢትዮጵያ ዝግ ትክለ ከል አላወቁም የእግዚአብሔርን ጽርቅ። ይሄ ጽርቅ ስጦታ እንደሆነ አላወቁ ጊፍት እንደሆነ። ግን የራሳቸውን ጽርቅ ሲያቆሙ ለእግዚአብሔር ተገዛ። አይ ለእግዚአብሔር ጽርቅ ካልተገዛ የራስን ጽርቅ አቁም። እኔ ጾማለሁ ማሳ ቸርች አልቀርም ሳለማለሁ ሰግዳለሁ ደሞትም አልቀርም ምናምን በቃ የራስን ጽርቅ ነቁ። ሁለት ቀን ጾማለሁ እዛ ለምሳ ሉቃስ 18 ላይ ሁለት ቀን ጾማለሁ ሲቆረማ ህግ ምን አመጣ ኩራት ነው ያመጣት ሌላውን እንድትናገር ምናምን እኔ ነኝ ጻርቃን ምናምን እንድትፈርድም ያከታል። ተዛ ሉቃስ 18 ላይ ለጸሎት የገቡ ያ ፈሪሳውንና ቀራጭ ያ ፈሪሳውን ጉሩ ሁለት ቀን ጾማል አላመነዝርም ይሄኛው ቀማኛ ምናምን። ጌታ መጨረሻ ያ ቀራጭ ግን ጎንበስ ብሎ ቀናኔን አልቻለ። ጌታ ምን አለ እሱ ጸደቀሃል ቀራጩ ያኛው ሲፎክር ህግ እንድትፎክር ነው የሚያደርገው። በቃ ህግ እንድትፎክር እኔ በቃ እኔ ስኖር ነው ቸርቹስ ምናምን ጌታ የሚመጣው የጌታ ክብር የሚገኘው ምናምን እኔ ስኖር ነው ምናምን እኔ ከሌለው የእግዚአብሔር መንፈስ ሙቭ አያደርግም ምናምን። ኧረ ተው ሁለትም ሶስትም ሆናችሁ ይገኛሉ ብሎ ኢየሱስ መብዛት አይደለም ይገኛል ኢየሱስ አሜን። አሁን እነዚህ ሰዎች የራሳቸውን ጽርቅ ሲያቆሙ ለእግዚአብሔር ጽርቀት የሚያምኑ ሁሉ ይጸርቁ ዘንድ ክርስቶስ የህግ ፍጻሜ ራባዲ ጋሳዶ ማስካዶር አላባዲያ አሳይ እሰይ ኢየሱስ የህግ ፍጻሜ ኢየሱስ የሚያምኑ ሁሉ ይጸርቁ ዘንድ። አየ መጽደቅ የምትችለው በህግ ስራ አጸድቅን በእምነት ነው። ኢየሱስን አጭር ጸሎትን የምጸልየው ዝላል ጌታን ተቀበለ ስል ስትቀበር ጌታ ቁጭ ብለዛ ቤት ውስጥም ሆነ ጌታ ሆይ አምናለሁ በጣም ወዳቸው መንፈሳዊ አባቴ ብራዘነት በጣም ወዳቸው በጣም ብዙ ከሳቸው ኢምፓርት አድርጌያለሁ በጣም ትልቅ እግዚአብሔር ሰው ትልቅ ባለሙስ ምናምን እና እንዴት ነው ጌታ ላይ ተቀበርኩ ብራዘር ጋር ስላቸው ጌታ ላይ ተቀበርኩት ጌታ ሆይ ኃጢአተኛ ነኝ በደልን ይቅር በለኝ ተቀበልኩታል። እንዴት ነው መንፈስ ቅዱስ የተቆለጠ ጌታ ሆይ በመንፈስ ቅዱስ ላይ ፍራባ በጋባ በቃ መንፈሳችን ምንም ትግል ምናምን አያስፈልግም መንቀጥቀጥ ምናምን አያስፈልግም ልብስ ምናምን መቀየር አያስፈልግም። ቀድም ነበርኩ ያቺ ሴት ቻፕስቲክ ያደረገች አጭር ቀሚስ ያደረገች መንፈስ ቅዱስ ሞላት ምንም ትግል ጌታ ሆይ ተቀበልኳል። ከዛ ልጅ ጌታን የሚያስገርም ነገር ሰርተው ጌታን 8 ጊዜ አይተውታል ከግራቸው ስቁጭ በተመረረ በጣም ደስ ነኝ በጣም በቃ የሳቸው ነገር አለ ቤት ያረሱ ማት እግዚአብሔር በቃ ያሰነሳቸው ትልቅ እግዚአብሔር ሰው ነው። አያውን እነዚህ ሰዎች አይቅኗል የራሳቸውን ጽርቅ ሲያቆሙ ለእግዚአብሔር ተበቃ ተገዙማል። የራሳቸውን ጽርቅ ሲያቆሙ የሚያምኑ እንዲጸርቅ ክርስቶስ የሕግ ፍጻሜ ነው። ስታምን ትጸርቃለህ። ጌታ ሆይ አምናለሁ ኢየሱስዬ ቁጭ እዛ ቆመ ጌታ ኢየሱስዬ አምናለሁ ቀበላለሁ አምናለሁ ስትለው ከልብ ስትጠራ ይገባል ውስጥ እነሆ በደጅ ቆሜ በርን አንኳኳለሁ የሚከፍትልኝ ነው ያለው። ይኸውልህ ኢየሱስ አሁን ሪዝን እንኳን ብታገር ኳኳኳ ያደርግሃል። ቆይ ጌታ ሆይ አግብቼ ነው ስትል ኳኳኳ። ቆይ ደግሞ አርጀቼ ነው ኳኳኳ። ቆይ ደግሞ እንደገና ስራ ሰርቼ ኳኳኳ ቋቋ ጌታ ደግሞ ትንሽ ለሸምግላ ቋ ግን መሀል ላይ አጅሬ ካገኘ እሱ በር እያንኳኳ ልብሽን ካልከፈች አብሶ ምሳሌ 23:26 ላይ ልብን ስጠኝ ነው የሚለው። እግዚአብሔር ብር ስጠኝ አላለ ምንም ላይ ሰጠው ልብ ስትሰጠው ይሄ ልብ ላይ ሁሉ ነገር አለ ልብ ላይ ነው። ልብ ስለ የማፈለ ተፈጥሮ ልብ አይደለም እንዲሰማታ አደረ እዚህ ላይ አይደለም ይሄ ደም ምናምን ሰክሪት የሚያደርገው መንፈስ ነው ልብ የሚናገረው አዲስ ኪዳን። ጌታ ልብ ስትሰጠው ልብ ነው ችግር ያለው። የሰው ልብ ክፉ ነው እኮ ለኛ እግዚአብሔር እጅግ ክፉ ነው። የሰው ልብ ክፉ ተንኮል በቃ ባህረ ባገ ያለ አመት በጡጫቸው ለሚሰሩት አመት ምናምን
አመት ገንዘብ ይወደዱምና ባለም ዙራ ምን ነከኛ ውስጥ ነበርኩ በጣም ድማ በጣም ልብ ሲያሰቃይ አስተርጓሚ ነው በቃ ሲያሰቃይ የሰዎች ፋይል እየሰረቀ ለሌላ ሰው እየሰጠ መጨረሻ ላይ ብጥስጥስ ብሎ ነው የሞተው ብጥስጥስ ተበጣጥ ሰው ሞተ ስንት ግፉ የሚሰራ አለ ብር የሚወደምና ብር በቃ አይኑ ላይ ብር ምናምን ብቻ ስንት በአለም ዙሪያ በሰው ላይ የሚሰሩ ክፉ ልብ ነው ልብ ካልተቀየረ አትለወጥ ልባችሁ ከተለወጠ ትለወጣለህ አየህ ጌታስ ድንጋውን ልባቱ ተሳጋ ነው የሚሰጣህ አሁን አንደኛ ቆሮንቶስ 2:16 ላይ የክርስቶስ ልብ ባለንና ጌታ ልብን ሲሰጠው የኢየሱስ ልብ አለን ታዲያ የኢየሱስ ልብ እኔ የዋ በልቤ ትሁት ነኝ አለ የዋ ካልሆንክ ትሁት ካልሆንክ ኢየሱስ የለም ጉዳዩ ከልብ ጋር ነው አሁን ስታምን ሰው በልቡ አምኖ ይጸርቃል ማለት ባፉ መስክሮ ይድናል አየ በልብ ስታምን ትጸርቃል ባፉ ተመሰክራል ያመንከው ነገር ትናገራለህ ኢየሱስ ጌታ ነው ትላል ኢየሱስ ያድናል ኢየሱስ ይመጣል አጥም ሌላ ምንም ስለተደረ ፓስተር ተስፋዬ ሲቀጥል በቃ አባቴማ ልጅ ቃስበል ይለኛል መልእክተ ኢየሱስ ነው ኢየሱስ እጽፋለሁ ኢየሱስ ጌታ ነው ሰይጣን ይባላል ማለት ክሬዚ ያደረገው ቃል ኢየሱስ ይላል ጌታ ይላል ዋስትና ይላል ዋስትና ይላል በጣም ሮሜ ላይ ላሳያችሁ ሮሜ ምዕራፍ ላይ ላሳያችሁ ከሱ እንትን ላይ ላሳያችሁ ኦኬ ሮሜ ምዕራፍ 9 ላይ ከሳቲ ከ30 እስከ 32 ይሄን አለ ሮሜ ምዕራፍ 9 ላይ ከ30 እስከ ምን ላምላችሁ እንግዲህ ምን ላለ ጽድቅ ያልተቀበሉ አዛም ጽድቅን አገኙ ዋ አየ ከእምነት የሆነ ጽድቅ እንጂ ይላል እስራኤል ግን የግን የጽድቅን ህግ እየተከተሉ ወደ ህግ አልደረሱ እርሱ ስለምንድነው እስራኤሎች እንጂ በእምነት ጽድቅን ስላልተከተሉ በስራ ህግን መጥረቅ ፈለፈለ ቆበደም አረባው እንደ ነበር ካለ ጀምሮ መጀመሪያ ነው እንግዲህ ምን እንላለን ጽድቅን ያልተከተሉ አዛብ ጽድቅን አገኙ ኦኬ አዛብ ጽድቅን አገኙ ከእምነት የሆነ ጽድቅ ነው እስራኤል ግን የጽድቅን ህግ እየተከተሉ ወደ ህግ አልደረሱ እርሱም ይህም ስለምንድን ነው ካለ በኋላ በስራ እንጂ በእምነት ጽድቅን ስላልተከተሉ ነው አየ እስራኤሎች ለምንድን ነው በስራ ፈለጉ ንጸርቁ በእምነት ሆኖ ቀረ ማለት ነው አየ በስራ መዝደቅ የለም ጽድቅን ያልተከተለ አዛብ ጽድቅን አገኘ ለምን በእምነት ስትጸድቅ አዛቡን ተደባዳቢ ሌባውኝ ሴተኛ ያዳሩኝ ሌዝቢያኑን ሆሞሴክሹዋል ጌታ ወይ ብለህ ስታምነው ትጸድቃለህ በቃ ይህን ጽድቅ ትቀበላለህ በልብ ላይ ጨዋታው ልብ ላይ ይሄ አእምሮ ላይ ምናምን አለ ልብና ሁለት አይነት ልብ እምነት አለ አንደኛ የአእምሮ እምነት አለ ሁለት የልብ እምነት አለ የአእምሮ እምነት ምንድነው ካላየ ያምን የልብ እምነት ደግሞ ሳያምን በቃ ያምን በልብ ስታምን ትጸርቃለ ለምንድነው እስራኤሎች የራሳቸው ጽድቅ ሲያቀርቡ ለእግዚአብሔር ጽድቅ አቀረቡ ምንድን ማለት ነው በቃ በግ ለመጽደቅ ይፈልጉ በግ ለመጽደቅ ማሳስጮው እንጠርቁ ሲሰጡ ላይ እንጠርቁ እንደዛ የለም እንጅሩ እንደዛ እኮና መታታ ይላል ከና ለምንድነው ዝላለም እንደዛ ነው ይህ ስለምንድነው አለ በስራ እንጂ በእምነት ጽድቅን ስላልተከተሉ ነው በስራ አለ መጽደቅ የለም አሜን ገላትያ ምዕራፍ 2:1 ላይ አንብብልን እንደዚህ ላይ የእግዚአብሔርን ጽድቅ አልጥልም ጽድቅ ከህግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ የእግዚአብሔርን ጽድቅ አንጥልም ጽድቅ በህግ ከሆነ ኢየሱስ በከንቱ ሞተ ማለት አየ ጽድቅ መዝደቅ አንተ በመልካም ስራ ከሆነ ጥሩ ሰው ስለሆንክ ለደሃ ስለሰጠ ምናምን ደሃ ምናምን አይደለም አሳያለሁ እሱ ምን ያለ እሱ ቆንጆ ነው መጥፋል መዝደቅ አንጥልም ለምን እንደና እንጋስ ክርስቶስ በከንቱ ሞተ ማለት ለምን ኢየሱስ ሞተ ለምን መጣ ኢየሱስ ጽድቅ ለጻድቃን ጽድቅ አብሶኩ ዛ አንደኛ ቆሮንቶስ ላይ ነግራለሁ ምዕራፍ 1 ላይ ቁጥር 30 ላይ በተደረገልን ማን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይላል አይ በተደረገልን ጽድቃችን ቅድስናችን ቤዛችን ክርስቶስ ነው
አሁን ጽድቄ ማነው? ኢየሱስ ነው። ቅድስና ማነው? ኢየሱስ ነው። በዛይ ማነው? እሱ ኢየሱስ ነው። ጽድቅ ኢየሱስ የመጣው እኮ በአዳም ያጣነው ጽድቅ ነው። አሁን ይሄ ራይት የሚሰጥ እሱ ነው። ከዛ ጻድቅ ሲጮህ ትሰማል። ማት እየጮህ አይደለም። ምንድን ነው ችግሩ? በዛ በኢትዮጵያ ነገር ትለው ወስ ጎኖ ወታፕን ወሳ ወሳ ምንድን ወስ ጎኖ ግን ይሄ ትክክል አለ። ጻድቃን ጮህ እግዚአብሔር ሰማቸው ነው። እግዚአብሔር አሁን የሚሰማው ጻድቁን ነው። እግዚአብሔር የሚሰማው አቤልን ነው እንጂ ቃየንን አይሰማም። አራት ነጥብ። ፓስተር ተስፋዬ እዚህ ፌስቡክ ላይ ለመቻምቻ አልመጣም እያለ ማንንም አይፈራም። እውነት እነግርሃለሁ፣ እውነት ነው የምነግርህ። እግዚአብሔር የሚሰማው ጻድቁን ነው። ይሄን ልብስ መልበስ አለብህ እንዲሰማ። ልጅ መሆን አለብህ፣ ዳግም መወለድ አለብህ። በተፈጥሮ ምን መስላል? አባት ልጁን ይሰማል፣ ወልዶታና። ግን ካልወለደው ላይሰማው ይችላል። ከወለደው ግን ወልጄዋለሁ፣ ልጄ ነው ሰማዋለሁ። እሱ ሲያለቅስ ይሰማል። ሲርበው ያበላው ልጄ እኮ ነው ልጄ ልጄ። እናትማ ወረማ ወልጄው ምናምን ምናምን፣ ግን እናት እስከማትራራ ትደርሳለች ነ እግዚአብሔር ግን እዛ አየ ልጅ መሆን አለብህ። አሁን ልጅ ከሆንክ አሳይሃለሁ። በኋላ ልጅ ነህ፣ ባሪያ አይደለም። አሜን። አሁን ምን አለ? እምነት በከንቱ አለ። ሮሜ ምዕራፍ 7 ላይ አሁን ላሳያቸው። እንግዲህ ምን እንላለን? ህግ ኃጢአት ስለሆነ አይደለም። ነገር ግን ህግ ባይኖር ኃጢአትን ባላወቅ ይላል። ህግ ኃጢአት አይደለም። ህግ ከሌለ ኃጢአተኛ መሆን ራሱ ሮሜ ምዕራፍ 3 20 ላይ እኮ ኃጢአትን የሚነግር ህግ ነው። ኃጢአተኛ መሆናችን የነገረን ምን አይነት አስቀያሚ መሆናችን ያሳየን ህግ ነው። ምን አይነት በቃ ምንም የማንረባ ኳልፋይ ያለው ምንም በቃ ነገር የሚያገኝብን ሁሌ አየህ። ምን አለ እዚህ ላይ ሳለን ብለህ እንደዚያ ምን አለ እንግዲህ ምን እንላለ? ህግ ኃጢአት ነው አይደለም። ነገር ግን በህግ እስካልሆነ ኃጢአትን ባላወቅ ነበር ይላል። ሮሜ 3 ላይ 24 ብለህ ኃጢአት በህግ ይታወቃል አለ። አሜን። በህግ ይታወቃል ኃጢአት። እንዳትረሳ ህግ ኃጢአት አለ። ቅዱስ ነው ህግ። ባለፈው ቁጥር አንድ ላይ ሳስተምር ከአንዲቷ ጠብ እንዳትብሏል ኢየሱስ ጌታ። አንደኛ የመጣው ህግና ነቢያትን ሊፈጽም ነው። ሊሽር አይደለም የመጣው፣ ህግን አልሻር ኢየሱስ ሊፈጽም ነው የመጣው። ህግን የፈጸመው ነቢያት ራሱ ስለ እሱ የተነገረው የፈጸመው እሱ ነው። ነቢያት በሙሉ የነገሩን እዛ በብሉይ ኪዳን ላይ ቤት ይኖረሃል ምናምን፣ መኪና ትገዛለህ ምናምን፣ እንደገና ደግሞ ትጠረመሳለህ ምናምን፣ እንደዚህ እንደዛ አይደለም የነገሩን እንደዚህ ምናምን። እኔ አልኩ እዚያ ሆነ ትንቢት ብናገር ማሶ ነው የሚመጣው። ሰው ትንቢት ፈላጊ ነው። ልክ እንደ ብሉይ ኪዳን በቃ እንደ ብሉይ ኪዳን ሰውንም እንደዛ አደረጉት። አባለጉት አንዳንድ ነቢያቶች አባለጉ ሰው በቃ በቃ ተርቻርቻቸው ድርግም እያደረጉ እየሄዱ ስንት ተደክመው ያደነ በቃ አዲስ ኢትዮጵያ ማደዛ ነው። በቃ ነቢይ ከፈተ ዛሬ ነቢይ መጣ፣ ነቢይ ከሌ መጣ፣ ነቢይ መጣ እሱ ጋር እንሂድ ምናምን በቃ ቸርቻቸውን እዛ ደክመው እዛ እንትን ያለው ስንት እያሳዘናቸው። በጣም እግዚአብሔር ይቅር በላቸው። ነቢያቶችም አንዳንድ እግዚአብሔር ይቅር በለህ። በቃ የሰው በግ ምናምን እየሰረክ ምናምን ሂዱ ቸርቻችሁ ማለት አለ። ሂዱ እዛ ሂዱ ብለ ዝም ብለ በቃ ምና ሙላ ምናምን ቤቴ ምናምን በካሜራ ምናምን እንድነሳ ምናምን እንደዛ ብሎ ነገር የለም። እንደ ይህ እንዲህ አይነት ነገር ማቆም አለብን። ስንት በቃ ቸርቹን እየገነጠለ መሄድ ስንት ሲሴ ደክሞ ያደግ ግንጥል አድርገው ይሄዳሉ። ነቢ መጣ ነቢ አዲስ ነቢ መጣ በኢትዮጵያ ላይ እሱ ጋር ሄድም ነው። ነቢዩም ደስ ይለዋል ሲመጡለት ምናምን በቃ እንዲበዙለት ነው። ከየት ነው የመጣችሁት? አባት ነቢ ራሱ ፓስተር ያስፈልጋል። አስፋሰ ነቢ ፓስተር ያስፈልጋል። ፓስተር ያስፈልጋል። በደንብ የሚያስፈልጋ ነግርሃል። ግዴታ ከፓስተር በታች መሆን አለብህ። አሰ ነቢ አለዛት በቃ በቃ ብልግና ነው። በቃ ችግር ነው ያለው። በቃ ነቢ ያስፈልጋል። አባት ያስፈልጋል። አለዛ ከሌለ ከባድ ነው። ምክንያቱም ጌታ ነው ለቤተ ክርስቲያን ነው የሰጠው እንጂ ለግል አይደለም የሰጠው። ነቢ ለቤተ ክርስቲያን ነው የሰጠው። ጌታ አምስት ሁኑ ፊሰጠው ለቤተ ክርስቲያን እንጂ ለግል አይደለም። ፓስተር ያስፈልጋል። ፓስተር ያስፈልግሻል። አሰነቢ ሐዋርያ ፓስተር ያስፈልግሻል። እሺ ፓስተር ያስፈልግሻል። ግድ የለሽ። አሜን አሜን። ፓስተር ይሄ ሮሜ 3 ያለ ነገር ኳቸው ኃጢአት የተታወቀ ምንድን ነው? ገላትያ 3:2 ላይ ላሳያችሁ። ኦኬ ኦኬ። እንደ ነገር ሲ ኦኬ ምንድን ነው ዝለ
በግ ስራ ወይስ ኖ ኖ እንት ለጋላታ 3 2 ላሳያችሁ በእናንተ በእናንተ እንደገ ከናንተ እንድማር ወዳለሁ አለ ጋላታ 3 ላይ ጋላታ 3 ላይ ከናንተ እንድማር በግ ስራ ነው ወይስ በእምነት ከሆነ መስማት መንፈስ ቅዱስ ተቀበላችሁ በግ ስራ ነው ወይስ በእምነት ሆነ መስማት ጳውሎስ እኮ በጣም ይወዳለዋል ቀደም ነገር ገላታ ቤተክርስቲያን ውስጥ አጋር ገብታ ነው አሁን ህግ ስራ ውስጥ ገቡ ከዛ መንፈስ ቅዱስ ሙላት በህግ ስራ ታምራት ራሱ በህይወታቸው ህግ ስራ ውስጥ እግዚአብሔር ታምር እንዲያረግልህ በህይወት ላይ ህግ ስራ ውስጥ ገባ አያረግልህም ጸጋ የለም አምስቱ እንጀራ ሁለቱ አስ ምን ይመስላል እዛ ዮሐንስ ሁለት ላይ ጌታ ምንድን ነው ያለው ጋኑን ውሃ ሙሉ ነው ያለው ጋኑ ውሃ ሲሞሉ ቀመሱት ነው ያለው አልኩ ዛሬ አንዳንድ ትዳር ራሱ የሚያስተምሩ ፕሪንሲፕል አሁን ምን ይመስላል ያ ጋን ያ ወይን ጠጅ ፕሪንሲፕል ከሆነ ውሃው ወደ ወይን ጠጅ ለመለወጥ አንተ ፕሪንሲፕል ካስተማርክ how long take almost 7 አመት እስከ 20 አመት ይደርሳል ዋው ነው እንደሚለው ፕሪንሲፕል ካደረክ ግን ኢየሱስ ይሁን ኢየሱስን አስተምር ትዳር ላይ ኢየሱስ ይግባ ሴንተር ይሁን ኢየሱስ እሱ ካለ ውሃ ይቀየራል ግን አንተ ፕሪንሲፕል ብቻ የምታስተምር ሆነ አሰልጥን ትዳር አስተማሪ የምታስተምር ከሆነ በቃ ፕሪንሲፕል ታገሉ ያልካቸው ነው ተበጣበጡ በቃ ያሶዬ አንደኛ ያለኔ ምን ልታደርጋችሁ ነው ያለዩሳችን ዮሐንስ 15 ላይ ታገል ያሶዬ እንዲታገል ታደርጓል ትግል ውስጥ ተቀጥቷል በቃ በራሱ ይፈርቱስ እንዲገባ ታደርጓል ግን ኢየሱስ ከሆነ ፕሪንሲፕል አልኩ ጋር ቆይ ወይን ጠጁ የተለወጠው ታውቃለህ ስራ ስንት አመት እንደልፈጅ ዋው ወደ ወይን ጠጅ ለመግፈፍ ለመዝራት ሂጤ ገታን ቶሎ ከሆነ 7 አመት ነው እስከ 20 ምናምን አመት ይደርሳል ወይን ጠጅ ለማግኘት ግን ኢየሱስ ካለ ከሰከንድ ይለውጥልሃል ከሰከንድ ይቀይራታል እሷ ከሰከንድ ይቀይራታል እሱ ኢየሱስ ጸጋ ማለት ነው ኢየሱስ ጸጋ ነው አሁን እነዚህ ሰዎች ወደ ልመት በእምነት ነው ወይ በእምነት መስማት ነው ምን ነካችሁና ተየገላታ ቤተክርስቲያን ከእናንተ ድማር ወዳለው አይ በእምነት በሆነ መስማት ቸርች ራሱ ስትሄዱ በእምነት በመስማት ታምሩ ነው ማለት ነው ስትሄዱ በእምነት በመዘገብ በከሰው ነው አንዳንዱ ቸርች ሩጫ ነው ቀም ምናም ቸርች ሃሌሉያ ተባረክ ለለለለ ያቆቦ እንደዛ ብሎ ነገር ለዚህ ነው ወደ እግዚአብሔር ቤት እግርን ጠብቅ ለመስማት መቅረብ ከሰነፎች መስዋዕት ይበልጣል ሃሌሉያ ከማለት ግን ለመስማት በእምነት ነው ስትሰማ ታምር ይበጣል በእውነት ላይ ታምር እኔ በጣም የማረሰው ፓስተር ቶሎሳ ግርስ በሱ ነው የተጠመቁት ፓስተር ዳንኤል ተቀብያለሁ እሱ ፓስተር ቶሎሳ ከላይ ላይ ቀንበር የሰበረው ስግርሱ ቁጭ ይስማል ከላይ ላይ ነበረው ሲሰበምድ ከላይ ላይ ነበረው የሃይማኖት ቅርፊት ምናም ቃ ሲሰብክ ምናም ቃ ሲያደርገው ምናም ወዲያው የተሰበከው 3 ብር ይሰጣል ከተከሰከረ እዳችን ገዛን ድሮ ታክሲ ነበር መሰራው ካሴቷን ደሞ ሳም ቁጭ ብዬ ኮንታክሲ ሰማ አልወጣም ከወጣው ልሰብክ ነው ከወጣው መስከረው ስራዬ በመስከረው ግን ቁጭ ይሰማል ለካ ያቃ ሲሰብር ከላይ ላይ በቃ እግዚአብሔር ስለሱ አመሰግነ ከላይ ላይ ቀንበር የሰበረው እሱ ነው የሚያስተምረው ትምህርት ምናምን በቃ ሆርለሪያ ግን በእምነት መስማት ቸርች ስትሄድ በእምነት መስማት ግን ስብከቱ ምን አይነት ነው እንደው ችግሩ ጸጋ የተሰበከ ነው ስብከቱን ቼክ ማድረግ ነው ጸጋ ነው ወይስ የተበረዘ ምናምን ነው አይ ከተበረዘ ከባድ ነው በእናንተ ዘንድ ቀጥሮ ዘ ቁጥር 5 ነው በእናንተ ዘንድ አየ ታምራት ራሱ በህይወት ላይ በእምነት ተሰማ በቃ ታም ፎስ ይመጣ ነው ትዛለም ዛሐዋራ ላይ ጌታ ጳውሎስ ሲሰብክ ያ ሽባሰው እምነት እንዳለው አየውና ተነሳው ብድጋል ትዝላ ጌታ ይሰሙትና ይፈወሱ ዘንድ ነው ኢየሱስ ጋር ቃሉን ይሰሙና ይፈወሱ ትዛለም ኢየሱስ ጋር መጥቶ ቃሉን ይሰሙና ይፈወሱ ነበር ይላል ሰዎች ይመጡ ኢየሱስን ሰምተው ይፈወሳሉ አየ በእምነት ነው የምትፈወሱ ታምር በህይወትሽ ላይ ማንኛው በሽታ በኢየሱስም እየለቀቀ ይዳ ከላቹ ላይ ተለቀቀ ይዳ በቃ ማንኛው አይኑ ይብራ ማንኛው በሽታ በኢየሱስም ይነቀላል በእምነት ስትሰማ ታምር ይመጣል ወጥ ላይ በእምነት ስትሰሚ ታም ግን አንተ በእምነት ነው ወይ ነው ችግሩ ወይስ እግ ስራውስ ነህ
ወአኑን ጾሜ ነው እግዚአብሔር የሚፈውሰኝ ምናምን ጾም ጸሎት አለ ዛሬ ደግሞ ፈውስ ምናምን አለ ጾም ጾም ተሳስተሃል ሁጣን ከዘግደል ጾም እኮ አንተን ነው እንጂ የሚረዳ እግዚአብሔር ነው እኔ እሱ ወዳለው እምነት ያመጣኛል እንጂ ስለ ጾም እግዚአብሔር ነው ያለው በጾም ባልጾም ምን ይያልከ ጾማ ጾም ነው ትሪ አላልኩ ግን የምትጾመው ለማ እግዚአብሔር ሙቭ እንዲያደርግ ነው ይሄ እሱ ባይ ችግር አለበት ማለት ነው ችግር አለብሽ ብሉይ ኪዳን ላይ ነው እንደዛ የሚያደርጉት የነበረው ህግ ስራው ስላለ አሁን ግን የምትጾመው ለምንድን ነው እሱ ለዚህ ነው በጾም በጸሎት አላቸው የእምነታችሁ ማነስ ነው አላቸው ሲያቀጣቸው ለምንድን ነው እምነታቸው ያነሰው በማየት ነው አሁን ጾም የሚያስፈልገው እነዚህ አምስቱን ዋሳቶች ኪል ታረጋቸዋለህ በማየት በማየት እንዳትይ በእምነት እንድትይ ነው እምነት ያድጋ እንጂ ሌላ ምንም አጾም ጾም ይረዳል ለዚህ ነው እግዚአብሔር አይረዳው ምንም ነገር እኔን ነው የሚረዳኝ እኔን ሙቭ ያደርገኛል እንጂ እግዚአብሔር እምነታችሁ ራሱ እናንተ ነው ሙቭ የሚያደርገው እግዚአብሔር ሙቭ ያደርጋል አንደ ድሮ የነ በና አንደ ድሮ አስተማርካቸው ወደ ጸጋ ስመጣ መስማት አልፈልግ ለምን በቃ ዲማንድ በጣም የምነሰው ነኝ እምነት አስተምራለሁ ብዙ በጣም ትውትሩት ይችላል ግን አልሰማቸው ይድሮችን ወደ ጸጋ ሲያመጣኝ ማለት አሜን አሜን ገላታ 3 ላይ ነገርኳችሁ ሌላ አላሳያችሁ ኦኬ እንደዚህ ነው ህግ እምነት አይደለም ገላታ 3 12 ላይ ህግ መክሰፍትን ነው እንትላ ኦኬ ኦኬ ህግ ምንድነው ላትን ላሳይ ህግ እምነት አይደለም ገላታ 3 ላይ 3 12 ላይ ነገር አለ ገላታ 3 12 ላይ ህግ አንደባው ነው ህግ እምነት አይደለም ህግ ከእምነት አይደለም 3:12 ላይ ህግ እንደሱ ህግና እምነት ይላል እምነት ምንድነው ናው ነው በርግጥ እምነት የምትቀበሉበት ነው ሪሲቭ የምታደርጉበት የምትኖርበት ጻድቅ በእምነት በህይወት ይኖራል የምትቀበሉበት ሪሲቭ የምትኖርበት ጋሻ ነው እምነት ግን ህግ ምንድነው ስራ ለዚህ ነው 3:12 እናለ ይቀርታ ህግ ከእምነት አይደለም ማለት ሌላ የላሳያችሁ በጣም ሌላ እንትል ላይ ሮሚ ምዕራፍ ላይ 4:15 ላይ እንደዚህ ነገር ህግ ምን አመጣን መክሰፍትን ያደርጋል ነገር ግን ህግ በሌለበት ደግሞ መተላለፍ የለም ይላል ህግ ምን አመጣን መክሰፍት መክሰፍት የሚያበዛል እግዚአብሔር አይደለም አሁን ብዙ ሰዎች በህግ ውስጥ ያሉ ሰዎች ሁሌ ነገር ሲመጣ እግዚአብሔር አደረገ ትክክለናቸው እኮ ህግ ውስጥ ናቸው አለጣ አላየቱ ኮቪድ እግዚአብሔር አመጣ እግዚአብሔር ገደለው እጸል ያለው ደግሞ እንዲገለው ምናምን እግዚአብሔር ምናምን እንዲገለው አንድ ነገር ያረግበታል እግዚአብሔር እስቲ ላሙራቸው ህግ ውስጥ ናቸው አይ ህግስ ለከረው ህግስ ካለ እግዚአብሔር ካለበቁ በህግ በታች ያሉ ያን ነገር እግዚአብሔር አደረገበት ወሰደው እግዚአብሔር ገደለው አረ ተው ልጁን የገደለልን እሱ ሁለት መግደል አለን ልጁን ኃጢአት አደረገ ነው ጻድቅ ነው ልጁ ላይ ነው ፍርድን ሁሉ ያደረገው ሁለት ፍርድ የለም ግን ጸጋ አምሮ ካልሆናችሁ ህግ አምሮ ኮን እስቲል ከጴንጤዎስ ከልቤን ጋር ማታል ማት ጴንጤዎስ ራሱ እግዚአብሔር አደረገበት እግዚአብሔር ያመጣበት የበሽታ ደሞ አላየም ጳውሎስ አላየም ጳውሎስ ልንገር እንደ እግዚአብሔር ሰው ልንገር አንድ ራስ ምታት የለበትም ጳውሎስ እየተናገረ ያለው ፐርሲኩሽን ነው የሚናገረው አንድ ራስ ምታት የለበትም ጳውሎስ እባብ ነድፎት አይደል እንዲያራገፈው የለም አሜን አሜን ረብራ ፈራት ለናችሁ ይሄና ለምላችሁ እና ህግ መክሰፍትን ያደርገ ነግራችሁ ኦኬ ጥሩ ሰው በመሆን ወገኖቼ መልካም ነገር ጥሩ ነገር ስለሰራ እኔና እናንተ መዝለቅ የለም ጥሩ ሰው ስለሆነ ኦ ፓስተር ተስፋ ጥሩ ሰው ነው እሱ እኮ ሚሰጥ ለዳር ሚሰጥ ለዳህ ምናምን ሚሰጥ ላሳየ ነው መልሱ ላሳየ ነው ላሰንተ ላሳየ ሮሜ ምዕራፍ 4:4 እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘው እንላለን አብርሃም በስራ ጸድቆ ቢሆን ሚመካበት አለው አብርሃም የጋሻ አብርሃም ጥሩ ሰው ናቸው በጣም ጥሩ ሰው ጥሩ ጋሻ አብርሃም ጥሩ ሰው ናቸው ግን ጥሩ በዛ በስራ ጸድቆ ቢሆን ሚመካበት አለው ከአብርሃም ትበልጣላችሁ ደግነት ቸርነት የዋህነት ምን አለ እዚህ ለምሳሌ ኦኬ ደለ አምን አገኙ እንላለን አብርሃም በስራ ጸድቆ ቢሆን የሚመካበት አለው ነገር ግን በእግዚአብሔር ዘንድ አይደለም ነገር ግን በእግዚአብሔር ዘንድ አይደለም አይ ጥሩ ሰው ስለሆንክ
ጻርቅ አለ ማለት አይደል? አይ አብርሃም አሁን ጥሩ ሰው ስለሆነ ሚመካ በነበር በጣም ደግ ሰው እንዴ? ያ አብርሃም አብላክ አይደል ነው? ያ አብርሃም ይስሐቅ አብላክ ያቆብ አብላክ ተመሰገነው እንቻ ደግ ግን ሚመካ በነበር ግን በዛ ነው በእግዚአብሔር ፊት አይደል? በእግዚአብሔር ፊት ምን አለ መሰለህ? አይደለም መጽሐፍ ምን አለ? አብርሃም በእግዚአብሔር አመነ ጽድቁ ነው ተቆጠረለት ለለለለ ዘፍጥረት 15 አየ አብርሃም በዛ አይደል ጥሩ ሰው አይደል? አመነ ዘፍጥረት 15 አመነ እግዚአብሔር ሙጣለው ቁጠራለው እያለው አመነ ጸደቀ በቃ እንጂ ጥሩ ሰው ስለሆነ ጸደቀ ጥሩ በመሆኑ ተረከለ በግ ስራ መጸደቀ እዛ ነው ለምን በደል በስራ እንደዚህ ነው ሆነ ተቆጠረለት ከዛ ነው ለሚሰራ ደሞስ እንደ ዳ እንጂ እንደ ጸጋ አይቆጠርለትም። ለሚሰራ ሰው እንደ ዳ ነው እንደ ጸጋ አይቆጠርለትም። መጥፎ አይደለም መስራት ጥሩ ሰው ነው ለራስ መስጠት ለዳ መስጠት ባ ጥሩ ሰው ጥሩ ቆንጆ ግን እንደ ዳ ነው እንደ ጸጋ አይቆጠርለትም። አሜን አሜን። እንደ ደሞዝ እንጂ አይደለም እንደ ጸጋ አይቆጠርም። አሜን። ነገር ግን ይላል እዛ ላይ ነገር ግን ለማይሰራ ለማይሰራ አይቆጠርለትም። ነገር ግን ለማይሰራ ለኃጢአተኛው ኦኬ በሚያምን ጽድቁን ይቆጠራል። ለማይሰራ ምንም ነገር ሳትሰራ ጌታን ብቻ ስታምን ትጸድቃለህ ራይ ታገኛለህ። ግን ከልብ ማመን አለበት። ሰው በልቡ አምኖ ነው የሚለው በአፉ መስክሮ ልብ መሆን አለበት። ኮኔክት ማድረግ አለበት እንጂ አምናለሁ ማለት አንዳንዱ ቸርች መጥቶ ጌታን ተቀበለ ምናምን ዓለም ውስጥ ታያቸው እንደገና ከልባቸው ተቀበለ ዘባ ይዙ ከልብ የተቀበለ ሰው ይቀየራል። ለማጠጥ ነው ለማመን እምነቱ ጽድቅ ሆኖ ተቆጠረለት ይላል። አየ ኃጢአተኛውን በሚያጸድቅ ላመነ ሰው ጽድቅ ሆኖ ይቆጠርላል እንጂ በስራ መዝለቅ የለም በግ ስራ መዝለቅ የለም። አሜን አሜን። ምንም ሳትሰሩ ይህን ጽድቅ ትቀበላለህ። በግ ስራ አይደለም በግምን ነገር ሳትታገል ካመንኩ ጌታ አምናለሁ ቀበል ጸደቅ በከልብ ልብ ይቀየራል ትለወጣለህ። ከዛ ስታምን ይህንን ጽድቅ ስራ መስራት ይጀምራል። ሰው እኮ ያመነውን ነው የሚያደርገው። ያ አልኩ እኮ አይሲሶች ያመኑትን ያደርጋል። ይገላል ሚገሉ የሚሰርቁ ምን ነው አመን ያመኑትን ይሰርቃል። ሚገሉ ያመኑትን ያደርጋል ያመኑትን ይሰርቃል። ስትጸድቅ ጽድቅ ማለት ይጀምራል። አሜን። እየት ከታ ለና ታሰሶ ከግ ተፋታችሁ ምን ነካ ፓስተርዬ ምን ነካ? አብሶ ዛ ሮሜ ምዕራፍ 7 ላይ ብዙ ጴንጤ ህግ ለሚያቁ ነው ለመጀመር አይታችሁ። አንድ ሴት ባሏ ፈታ ሌላ ሰው ብታገባ ተመንዝራለች። ጉድ ግን ባሏ ከሞተ ያቺ ሴትዮ ነጻ ነች። እና ፈጣ ማለት ባሮስ ኪሞት ተጠብቅ ማለት ነው። እሱስ ኪሞት ፈትቻለውና ስንት በቃ እንዴት አስሮታል ኮንቴስቱ ስላልገባቸው መጀመሪያ ስታነቡት ህግ ለሚያቀም ህግ ማን ነው የሚያቀው? አይሁድ ነው። ኢትዮጵያ አይደለም ኤርትራ አይደለም አሜሪካ ነው አዛብ አይደለም አይሁዶች ናቸው። ህግ አቆቹ ለአዛብ ነው ለአይሁድ ነው ተሰጥቶ ለኢትዮጵያ ነው። ግን አምጥተው ምድራችን ላይ እንዲያለ ችግር አመጣ። ምን ሚናውት መለውጥ የለም። ምንድነው ያለው ችግሩ? ምንድነው ያለው ችግሩ? ህግ መጥቷል። እስራኤሎች እኮ በቃ ንክ ያላደረጉት ህግ ውስጥ ገብቷል። ከነአን አልደረሱ ሙሴም አይቶ አለነ ግድ ትሞታለህ አለው። ተጦረደት በዛ ህግ ውስጥ ያለው አሁን እዛ ላይ ሲነግራን እንደ ተፋታኝ ነገርና አሁን ታዳ ምን መስላችኋል? እዛ ላይ አሁን ሲናገር ምን አለ? ባሏ ይያለ ካገባች እያመነዘረች ነው። ጎድ ነው ዛሬ በቃ ሳታገቡ ልትቀሩ ነው በቃ ከፈታችሁ ጉድ ፈላባችሁ ጉድ ፈላ። እንዴ ታዳስ ምናምን ትለይ ነበር አንዷ ድሮ በጣም ኧረ ተይ ላታል ያለ ዝሙት ምክንያት ያለ ዝሙት በዝሙት ነው የምትፋጡት ነው በብዛ ምናልባት 5% በዝሙት ሊሆን ይችላል። ሌላ 95% በጸባይ ነው። ጸባይ ያልተስተካከለ ጸባይ ምናልባት የምትፋጡት ያ ነው። ለምን ጸባይ ነው ጸባይ ካራክተር ምናምን ካራክተር ከልብ ነገር 95% ካራክተር ነው እንድትፋጡ የሚያደርጋችሁ። ሌላ ምንም የምታመጫበት ነገር የለም።
በዝሙት ምክንያት አንተ 5% 2% የምን 5 አበዛውት 2% ታበዛለህ አንተ ታዳላለህ ማለት ነው። ግን እዚህ ላይ የነገረ ያለው ጳውሎስ ሊያስረዳን የፈለገው ስለ ግሪ ነገር እንዳትረሱ ያሳያችሁ ነው። አሁን በፊት ከጌታ ጋር ከመምጣታችሁ ከግግት ጋር ተዝላችሁ አዳ ዮሐንስ 4 ላይ ባልሽን ጠርተሽ ነው ያለው ባልልኝ ማለት 5 በተ አሁንም ያለው ባልሽ አብሮሽ ያለው ባልሽ አይደለም ያኛው 6ኛው ምን እንደሆነ ህግ ነው ከህግ ጋር ተጋብተናል ሁላችንም እዛው ስለ ነው እንደውም ታቃላችሁ 5ቱ ነዋሳት ነው የሚናገሩ ሁላችንም ከዛ ተጋብተናል ከዋሳት ጋር ከዛ ኢየሱስ መጥቶ ተጋባች ከኢየሱስ ጋር አሁን ባሏ ሞቷል እሷ ባሏ ሴትዮዋ ከኢየሱስ ጋር ተጋባች ግን እንዳትረሱ ኢየሱስ መጥቶ ሞቷል አሁን እናንተ ከዛ ተፋተን ከኢየሱስ ጋር ከተጋባ እየመነዘርን አይደለም ግን ከኢየሱስ ጋር ተጋብታችሁ ወደ ህግስ ከገባ እየመነዘርክ ነው 4 ነጥብ በከኢየሱስ ጋር ተጋብተሽ ከወጣሽ እየመነዘርሽ ነው እንዳትረሱ ኢየሱስ ሞቶ ተነስተዋል ላሳየሽ እዛ ላይ እንደዛ ላሳየሽ ለእግዚአብሔር ፍሬንድ እናፈራ እናንተ ለሌላው ከሙታን ለተነሳ ለርሱ ትሆኑ ዘንድ በስጋ ሳለን ከግ ከግ የሚሆን ኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር አሁን ግን ለርሱ ለታሰርንበት ሃሌሉያ ስለሞትን ከግ ተፋተናል አሁን ግን ምንድነው ሞትን ከምጋ ተፋታ ከግ ተፋታ ኢየሱስ መጥቶ አሁን ዳፈረ ከላይ የነገረ እሱ መጥቶ አፋቶ ሞቷል ቀረ ተነስተዋል እና ስለዚህ ያቺ ሴትዮ እኮ ካልሞተ ያሶየ ቆማ መጠበቅ አለባት እንዴ ያንሱ የግደልልኝ አባቶ ወይ ላግባ እንደገና ገደልልኝ ማክ ገደልልኝ ወጻውት ወገ አጣና እንዴ ከተቀመጥ እንደናል ወምባ ግን ገባቸው አሁን ከኢየሱስ ጋር ተጋብታ እንጂ ዛ ላይ የተናገረው የፈታ ሰው ሱባሉ አስኪሞት አይደለም ለግ ለሚያቆን ነገር ምን አለ በጣም ዘላን ብላችሁ እንደዛ ለማለት እንደዛ በስጋ ሳለን በግ ለሚሆን ያጣት መሻት ለሞት ፍሬ ሊያፈራ በኩ ነበር አሁን ለታሰርንበት ስለሞትን ከግ ተፋተና ከመገለ ተሰርከው ከኢየሱስ ጋር አሁን ለግ ሞታል አሁን ኢየሱስ በስጋው ገርነዋል አሁን ህግን ያደረገው ኢየሱስ ነው ከህግ በታች የመጣው ኢየሱስ ነው ህግን ያደረገው አንድ ብቻ ነው እሱ ነው ያደረገው አሁን ተፋታ ታዳ ተፋተ ጴንጤ ወደ ኢየሱስ ምትገባ ቤተክርስቲያን ኢየሱስ ያለሽ ምን ይሻላል ኢየሱስ አፋቶሽ አጋር ቸርች ቁጭ ብላ መናን በስራ ቸርች በስራ ሲመራ በመንፈስ ቀርቶ ድግምግምግም ያለ ነገር ስራት መናን ድግምግምግም መናን ስራት መናን ህግ ስራት ነው መጣ ስለዚህ አመናትሉ ጥሩምባ ለፋ ተፋታ ከግጋ ተፋተሽ መጥቶ ኢየሱስ በስጋው ገልመሽ ኢየሱስ መጣ ተፋታ ሃሌሉያ አም ፍሪ ለዚህ ነው በነጻነት ለትኖሩ ክርስቶስ ነጻው ደግማችሁ በባርነት ከመራት ይያዝና ገላትያ 5 ባሪያ የሚያደርግ ህግ ነው ይያል ባሪያ ተወናል አሜን ቀጥሎ መሰለሰ ስለዚህ አይጨርሻው ስለዛ ተፋታ አሜን ለቀጥላችሁ ሌላ ቆላሲያስ 2:16 ላይ እንግዲህ ምን አላሰላችሁ እንግዲህ በመብል ወይም በመጠጥ ወይም ስለ ባህል ወይም ደግሞ ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ እነዚህ ሊመጡ ያሉ ጥላ ናቸው ስለ መብል ከእንግዲህ ስለ ሰንበት እሁድ ሰራ ብታርፍ ቆንጆ ነው
ግን ወርድ ስለሰራ ህግ ተላለፈ ማለት አይደለም። ስለመጠጥ ምናምን በፍጥ ምናምን ስለመብል ቆላሳስ ላይ ቆላሳስ ብላቱ ላይ ቆላሳስ 16 ላይ እንግዲህ በመብል ወይም በመጠጥ ወይም ስለባህል ወይም ስለወር መባጫ ወይም ስለሰንበት ማንም አያፍረድብሽ። አሁን ምን አለ እዚህ ላይ ላምብል እነዚህ ነገሮች ሁሉ ኦኬ ኦኬ ሊመጡ ያሉ ጥላ ናቸው። አካሉ ግን ክርስቶስ ነው። አያ ምንም ከግዱዳ ይሄ ሰንበት ምናምን ምን ፓስተር ይሁድ ስለሰራ ተላለፈ አይደል? ግን ምን ምታርፋሻል ድረፍ በሉና ቸርች ምን አለበት እስጊጃችሁ ስጡ ምናምን። ይሄ መባ መባቻ ይሄ ቀን ዛሬ እከሌ ነው ያንዱ እኮ ምድራችን ችግር ሲገብት ያለን ገበሬው ራሱ እንዲያን ራ ምናምን እንዲመጣ ማለት ስራ እንዳሰራ እያደረጉ የሚያስተምሩት ምን ማለት ነው? የዋዝ ምን ኢትዮጵያ ኤርትራ ዝም ብለ እነ ስለል ፈርድበታል። በጣም ነው ሞዳቸው። እኔ ራሴ ዘሮቼ ኦሮሞች ናቸው። ኦሮሞች በሱሉልታ በተይዱ ባሩሲ የኔ ዘመድ አባቴ ሰላሌ ነው እናቴ አሩሲ ናት። ግን በቃ የዋዝ ነው ይህ ያስተማሩት ትምህርት እንጂ አቺ ምድር ወገኖች እንድትበለጽግ እግዚአብሔር ፈቃድ ደግሞ ትበለጽጋለች። እግዚአብሔር አይን ከፍታ የወንጌል ማንም ከፍታት አንዴሉ የተመሰገነ ምስጋና ነው። እዛው ቁጥር ላይ ቁጥር 18 ላይ የመላእክትን አምልኮ እየወደዱ ወዮ ባላየው ያለ ፍቃድ እየገባ በስጋ አምሮ ኦኬ በከንቱ አትተባዩ። ማንም አይፈርድባቸው። የመላእክትን አምልኮ እየወደዱ መላእክ እየተመለከ አይደለም እያመለኩት አይደለም መላእክ እየተመለከው ነው። ስንት በስሙ ስንዋሽ አይደል? ገብርኤልን ስንዋሽ፣ ሴቶችን ስንዋሽ፣ ገብርኤልን ሚካኤልን ወሸት እንደው አልኩ እኮ እንደው ጨርግዶ ጨርግዶ ነው በመጨረስ። ግን አሁን ያደረግም ኢየሱስ አለ። አሁን ከመላእክት በላይ ስም ያለው ኢየሱስ ነው። አሁን አማላጅ ኢየሱስ ነው። ኢዮብ እኮ አንድ ሰው ይፈልግ ነበር። ኢየሱስ አለው አንደራካ ያጨርስ አረጨግለት መላእክ እኔና እናንተ ያገለግለናል እንጂ እኛ እሱን አናገለግለው። የመላእክ አምልኮ እየወደዱ እያመለኩ በጣም የሚያሳዝን እኮ ነው። ሁላችሁ እንድትወጡ ነው ይህን ትምህርት ማስተምርህ። እውነት ነው ማስተምርህ፣ ይጠቅመሃል፣ ይረዳሃል። ምን ነካ አንተ ምናም ካልከ ይሶኬ ችግር የለም መችግር የለም ግን ይረዳሃል። አሜን። በከንቱ አምሮ ማንም አይተባይናል። አሜን። እሰው ራሱ ኦኬ ወደሚሆን ይሄኛው አያስጠጋም። ራሱ ወደሚሆን ወደ ክርስቶስ አያስጠጋም። የመላእክ አምልኮ ራሱ ወደሚሆን ወደ ክርስቶስ አያስጠጋም። ኢየሱስ እንድታወረጋችሁ እስቲል እያያቸዋለት መልአክ ነው። ያ መልአክ ደግሞ ያየው ስል ስለ ነው። ስል ስለ ጠንቋ ቤት ብትሄድ የመልአክ ስል አለ። የገብርኤል የማርያም ስል አለ። ጠንቋ ቤት አለ። እዛ ጠንቋ ራሱ ያዛል ገብርኤል ምናምን ይላል። አይ አንተ ያየው ስል ባለፈው ስንማር ቁጥር አንድ ላይ ምንም ማንም ምስል አታርጋለ። ዛሬ ስንት ምስል እየተደረገ አይደለም? ሁላችንም እዛ ውስጥ ነበር እያመለክ ስል ስሉ ምናም ተመሰገነ ይገባል። ስሉ እኮ እያመለከ ይናገራል። ያ ስል አይን አለው ግን አይ ጆሮ አለው ግን አይሰማ። ይሰማል ይሰማሻል። ግን የዋ እኮ ነው። ኢትዮጵያ ያስቀል ኤርትራ የዋ የዋ ነው የዋን ግን እግዚአብሔር ያውጣችሁ። አሜን። ውጡ ግድ የለም። የመላእክ አምልኮ ወደ ክርስቶስ ያጠጋችሁ አይቀርብም። ምን ያደርግልና አይቀርብም። አሜን። እንትን ላይ ሳይችሁ ሮሜ እንትን ላይ ኦኬ እንትን ላይ አቲንክ የት ላይ መሰለ ዘጻት 20 ላይ 20 ቁጥር 3 ላይ እንዲላ ከኔ በቀር ሌላ አማልክት አይሁንላችሁ። ባለፈው ስንማር ዘና ከኔ በቀር ሌላ አማልክት አይሁንልን። በፍጹም መልአክ አይመለክም። ምን ነከመክ እያከበርን እያከበርን ምንድን ነው የምታከብረው? ለመላእክ እየዘመርክ ለእግዚአብሔር እየዘመርክ እያከበርክ ነው እያከበርክ ነው። አንድ እኩል እያደረግከው እግዚአብሔርና መላእክን ተሳስተሃል። መዝሙር ለእግዚአብሔር ነው። ዳዊትን ማንበብ ነው። ዳዊት ለመላእክ ሲዘምር አይታል። መጽሐፍ ቅዱስ ነግሯል ዘምሯል። መዝሙር ለእግዚአብሔር ነው። ሁሉ ከበሮ፣ ጸናጽል፣ ኤቭሪቲንግ ለእግዚአብሔር ለዓለም አይደለም። ሴጣን እኮ የኔ ነው እያልን ነው የወሰደ ያለ መሳሪያውን ላይ እየተጠቀመ ሰውን እያደነዘዘ ዘፋኝ ራሱ የእግዚአብሔር መንግስት አውቶርስ ውጣ ተመለስ ኢትዮጵያ ዘፈን ውጣ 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 ብያለሁ። ውጪ አትገባት ወደ እግዚአብሔር መንግስት ውጣ።
ምን ያደርግልና? ታቃላችሁ ዘፋኞች ከ60 ዓመት እንኳን አያርፉም ወድሚያቸው። በቃ ይሄዳል። አንድ ከ60 ዓመት አያርፉ ባጭር ነው የሚሉት። ለምንድን ነው ዘፋኝ ራሱ ሰይጣን ቢሰጥ እነ ሙልቀር ያዲስ መሰክሩ ያስታውሳል። ጠንቋይ ቢሰጥ ዘፈኑና ታይ ምን አምሰት። ስለዚህ መውጣት አለ የስጋ ስራ ነው። አሜን። ኦኬ። ከኔ በቀር ሌላ አምላክ የለም። አሜን አሜን አሜን። ይህን ያየው እንደዚህ ለምን ተለመርተሽ ነው እንትን ላይ ዮሐንስ ራእይ ቁጥር እንትን ላይ 22 ቁጥር 8 ላይ ይህንን ያየሁትና የሰማሁት እኔ ዮሐንስ በሰማሁትና ባየሁትን ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እሱ አንደበተላለሁ ተጠንቀቅ። እሱም አለ እንዳታደርገው እንዳታደርገው ተጠንቀቅ። ዮሐንስ ለመልአኩ ሊሰግድለት እንዳታደርገው ተጠንቀቅ። ዛሬ ኢትዮጵያ ሕዝብ ተጠንቀቅ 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 ነው የምለው። ተጠንቀቅ ያረካለው ትክክል አለ። ያቺ ምድር እንድትፈወስ ነው መልእክት ማመጣለ ከእግዚአብሔር መንፈስ። ምድር እንድትፈወስ፣ ኢትዮጵያ ኤርትራ እንድትፈወስ። ይሄ ያለው ጦርነት መንፈሳዊ ነው መንፈሳዊ ነው። እኛ በመንፈስ ነው የምናየው፣ አንተ ግን በስጋ እያየህ ነው። ተጠንቀቅ አለው። ከዛ ምን መሰለህ እንዳታሩ እንደዛ ከፊቱ እሰግድ ዘንድ ተደፋው። እሱም እንዳታደርገው ተጠንቀቅ ተጠንቀቅ፣ ከአንተ ጋር ከወንድሞች ጋር እንደገና ደግሞ ከነቢያት ጋር እንደገና ደግሞ ይህንን ቃል ከሚጠብቁ ጋር እንደሱ ባሪያ ነኝ ከእነሱ ባሪያ ነኝ እንዳታደርግ ተጠንቀቃል። እንዴ መልአኩን ላስጨረግደው ትዛለም። ሰይጣን እኮ የወደቀው ከነ ከገብርኤል ይበልጣል እኮ ሰይጣን ስልጣን እኮ እኔ ሲል አይደለ እኮ ያደረገው እግዚአብሔር ያወረደ ነው። ውርደት ውስጥ ገብቶ እኛ እንረግጠው ዘንድ ስልጣን ሰጠ። አሁን ስልጣን በሱ ላይ ተሰጥቶኛል። ከግሬ በታች እኔ ከግሬ በታች ነው ሰይጣን አለ። ኤቭሪዴይ ይዛ እንደመፊት ስልጣን በሱ ላይ አለኝ። ሰይጣን እኮ ከመላእክ ይበልጣል። እንዳታደርገው ተጠንቀቅ፣ ከአንተ ጋር ከነቢያት ጋር እንደገና ደግሞ ይህንን ቃል ከሚጠብቁ ጋር ከእነሱ ጋር እንደ ፍሬ ነኛል። አየ መልአክ አይሰግድለት ነበር። ፍጥረት ነው። ፍጥሩን እያመለካችሁ ነው። ተመለሱ ኢትዮጵያ ሕዝብ ኤርትራ ተመለስ። ግድ የለም እግዚአብሔርን አምልከው። በእውነት እሱ መንፈስ ነው። በእውነትና በመንፈስ አምልከው። ጋዲስ ጎድ ጋዲስ ጎድ ይላሉ። ራ ሮበርት ትልቅ ትራ ሰርተው ሄዱት። ጋዲስ ጎድ ይላሉ ሁሌ መልእክታቸው። ጋዲስ ወደ ስንት ሺኛ ገና ሳልወለድ ታምር እኔ ማለት የሳቸው ቪዲዮ አለኝ ቤቴ። ገና ሳንወለድ ስንት በቃ በቴንት ማሽ ሲሰው ምናምን አጋንት ምናምን ሲያወጡ ምናምን ታምር ምናምን ሰርተው ወደ ጌታ አሌሉያ ኢየሱስ ጌታ በኢየሱስ ታምር ምን ገላታ አራት ላይ አንብብላቸው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ አሌሉያ እግዚአብሔር ከሴት የተወለደው ልጁን ላከ። አሁን ኢየሱስ መቶ ግን እንደወንጀል አሳየ። ከሴት የተወለደ አሳየ ምናምን ላከ። ኦኬ ኦኬ ልጁን ላከ። እኛ ሁላችን ነው ነው ይቅርታ ነው የት ደግሞ ይቅርታ አድርጉልኝ። ኦኬ ኦኬ ይቅርታ እንዳን እንተናል ይቅርታ። ከሴት የተወለደ ምና ልጁን ላከ እዚህ ጋር ነው። ኦኬ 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 ከሴት የተወለደው ምን ላከ። ኦኬ ይቅርታ አድርጉልኝ። ቆይ ሌላ ቦታ ገባሁኝ፣ ሌላ ቦታ ዘልዬ ገባሁ። ኦኬ አረጋኛው ታንኪዩ ይቀጣል ጉኒ እንትን ተገላበጠብኝ። በዘመኑ ፍጻሜ በደረሰ ጊዜ ልጁን ላከ። ከሴት የተወለደ እንደ ቆይ በደንብ አነብላቸው። ይቀጣል ጉኒ የብርኩን ያምላክን ብለ ኦኬ እንደ ይቀጣል ጉኒ እዚህ ጋር ተሰውጃለሁ ልመለስ ወደኋላ ይቀጣል ጉኒ። ኦኬ ኦኬ ልጁን ላከ። ኦኬ የት ጋር ነው ያለሁት? ይቀጣል ጉኒ ኦኬ ከሴት ገላታ ምዕራፍ ላይ ያለሁት ገልበጥ አለችብኝ ወረቀቴ ይቅርታ አድርጉልኝና ኦኬ ከሴት የተወለደው ምን ላከ ልጁን ላከ ምን እንደሆነ አነባዋለሁ። ኦኬ ኦኬ ከሴት የተወለደው ልጁን ላከ አግኝቼዋለሁ ይቅርታ አድርጉልኝ። ከሴት የተወለደው ልጁን ላከ እንደ ልጆች እንሆን ዘንድ
ከሕግ በታች ያሉትን ይዋጅ ዘንድ። ሃሌሉያ። ልጆች ደግሞ ከሆናችሁ እግዚአብሔር አባ አባ ብሎት ምንጮበትን የልጁን መንፈስ ሰጠ በልባችን ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነን እንጂ ባሪያ አይደለም። አሁን ኢየሱስ ከሕግ በታች ሆኖ የመጣው እኔና እናንተ ከሕግ ልዋጀን። አየ ከሕግ በታች የተወለደው በዘመኑ ፍጻሜ ለዚህ ነው። ለምን ከሕግ ልዋጀን? ኢየሱስ መጥቶ ከሕግ ዋጀን። ለዚህ ነው በእንጨት ለሚሰቀል የተረገመው ክርስቶስ ስለኛ ርግመ ከሕግ ልዋጀን ይላል። በዘመኑ ፍጻሜ ለምን እንደ ልጆች ልንሆን አባ አባ ብለን ልጆች ልጅ ነን። ልጅ ከሆነ ደግሞ በክርስቶስ የእግዚአብሔር ወላጅ። ሃሌሉያ። የተባረከው ሳቴዶን ይቅርታ አድርጉልኝ። ማከ ሳቴዶን ማደና ለአንድ ልጅ ልጫታት ሌላ አንድ ቦታ ላሳይቱ እንዳትረዱ ሊወደን ሌላ እንደም ይሄ መጨረሻ ቆላሲያስ ላይ 2:14 ላይ እንዴ በእኛ ላይ የነበረው የሚቃወመን ትዛዛት የተጻፈውን የዳ ጽፈት ደመሰሰው። ይሄ ምንድነው? ህግን ኢየሱስ መጥቶ በቃ ይቃወመን ደመሰሰው። በጀሰረ ቀጥሎ ምን አመሰላቸው? ኦኬ አሶገዱ አለቅነትና ስልጣናትን በመስክ ገፎ በግልጥ አዞራቸው። አሜን አሜን። ኢየሱስ ጌታ። አሁን እዚህ ላይ አትላሳችሁ ሮሜ ምዕራፍ 6:14 ላይ የመጨረሻ ሳይያችሁ ኢየሱስ መጣ። ሮሜ ምዕራፍ 6:14 ላይ እንደዚህ አለ፣ ኃጢአት አይገዛችሁ ከጸጋ በታች እንጂ ከሕግ በታች አይደላችሁ። አሁን እዚህ ላይ ነው ከመሰረቱ። አሁን እናንተ አውቅ ሕግ ውስጥ ካለ ኃጢአት ይገዛ የመጣ ኃጢአት አይደል? ሁሉ ነገር ገባ ያርጋ። በሽታ ይገዛ፣ ፍርሃት ይገዛ፣ ዘር ይገዛ። ይሄ አይደለ ውጤቱን ያየው ነው? ዘር ውጤት ገዝቶ እኮ ዘር ይገዛ። ከዛ ውጤቱ ይሄ ያየው ነው። እንዲያደርግት አይመጣን ለምን ሰል ኃጢአት አይገዛም ከጸጋ በታች ከሕግ በታች። አየህ ከጸጋ በታች ከሆነ ኃጢአት ይገዛ፣ ከሕግ በታች ከሆነ ይገዛ። በቃ ይገዛ። ውሸት ይገዛ፣ ስርቆት ይገዛ፣ መዋሸት ሙስና ይገዛ። ዛሬ ሙስና በምድራችን ላይ የበዛ ክቦ በቃ ጅፕላስ ምናምን መኪና ምናምን ሰቆ ገዝቶታል ሌባ። ፓስተርዬ ሌባ ነበር ምን ታበታለህ? ዋቴን ሰራ ነበር ሌባ ነው ያ ገዝቶ ነበር። በቃ ይገዛ፣ ሌብነት ይገዛ። አሁን አየህ ከጸጋ በታች ከሆነ አይገዛ። አሁን ጸጋ ኢምፓወር ያደርጋ ሰፖርት ያደርጋ። ለዚህ ነው ጌታ መጥቶ ያለን ምን ልታደርጓችሁ ማለት። አሜን። ጨርሻለሁ። ለካ ጌታ ምን ያለን ምንም ልታደርጓችሁ ማለት። አንተ ትንሽ አንደምስ ነው ጨርሻለሁ። ኦኬ ያለን ምን ልታደርጓችሁ እንደ ነው ያ ጨርሻለሁ። ይቅርታ ጨርሻለሁ። ይቅርታ። አሁን ከሕግ በታች አይደለም ከጸጋ በታች ነው። ኢየሱስ መጣና ምን አደረገልን? ዋጀን። አሁን ቁጥር 2 ያስተማርኳችሁ ከሕግ እንደተፋታ አየ ወደ ከገባ እዛው እስከገባ ያመነዘርክነ ቅድም ሮሜ ምዕራፍ 7 ላይ ያነበብኩ ለዚህ ነው። ባሏ እያለ ካገባች ተመነዘረ ግን ከሞተ አለ። አየ ባሏ እያለ ካገባ ተመነዘረ። አሁን ኢየሱስ ካለ እስካለ ድረስ ከሞተ በኋላ ግን ነፃ ነው። ኢየሱስ ሞቷል። አሁን ከሕግ ተፋታ። ሕግ አጋንኖ ተወከለ። እኛ ያጋን ልጆች አይደለም። የሳራ የጨዋታው ልጅ ነን። የባሪያቷ ልጅ አይደለም። ስለዚህ ወንድሞቼ እህቶቼ ከሕግ ተፋታችኋል። ሕግ ቅዱስ ነው። ሕግ አይቀድስም። ሕግ ወገኔ ነገር ነው የሚያገኝብህ፣ ይኮንናል። የእንስሳ ስላልጸለክ ነው የመጣብህ። የታመምኩ እኮ ስላልጸለክ ነው። ይሄ ደግሞ ጧት ተነስተ ደግሞ አንዳንዴም ደግሞ ሕግ እናደርግና ጸሎት ምናምን አንዳንዴ መንፈስ ቅዱስ ይቀስቅሳችሁ እንጂ አንዳንዴ ሕግ ካርገን ራሳችን ኮነናለን። ስላልጸለኩ ነው ዛሬ እንደዚህ የመጣብኝ ምናምን እንደዚህ ምናምን። ተው ነው እንደዛ ሆኖ ነገር የለም። አንተ ብቻ አርገ እንደዛ የለም። ሕግ ነው በቃ ነገር የሚያገኝ። አስቀያሚ እንደሆናችሁ ይነግራችኋል። ሁሌ ይኮንና። ለዚህ ነው በክርስቶስ ላሉ አሁን ኩነን የለባችሁም። ለሮሜ 8 ላይ ትዝ ይላል ጳውሎስ ሕጉ አትመኝ እያለ ይመኛል። ምን አይነት ሰው ነው ጎስቋላ አለ። የሞት የተፈረደበት ስጋር ጳውሎስ ሕግ አትችልም ሕጉ አትመኝ እያለ ይመኛል። መኞት ሕጉ አትመኝ ብሎና ምናምን ይመኝ ይሆናል ወይ ያለ ቆንጆ ሴት እያየ ስጋው ይመኛል። አረ ምነካ ባንደር የምነካ ምነካ ስጋው ይመኝ ነው። ሕጉ አትመኝ ያለ ነው ወገኔ። ወይ ሕግ ማድረግ አትችልም። ተፋታ።
የኢትዮጵያ ህዝብ ነግራለሁ እንደ እግዚአብሔር ሰው ትንቢት ነው ማለት የትንቢት ትምህርት ነው ማመጣን ውጡ ከዛ ምድራችሁ እንድትለቀቅ ወደ ኢየሱስ ነው ወደ ጸጋ ነው ኑ ኢየሱስ ነው የሚያለመልም ቅድም አልኩ እኮ የማያዩ እንዲያዩዋል የሚያዩ እንዲታወሩ ለፍርድ መጥቻለሁ አየን እያልክ አታይም ግን ለማየት ይሄ ጸጋ ያስፈልጋል ጸጋ ትምህርት ፓስተር አሰ ፓስተር ጸጋ ስበክ ሆይ ቅር ቸርቻቹ ሊደሩ ጸጋ ይሁን መጀመሪያ ጸጋ ተማሪ ሆኑ መጀመሪያ አሰ ፓስተር ለኢትዮጵያ ለኤርትራ ማለት ምን ነገር ማለት ነግራህ መጀመሪያ ቁጭ ብለህ ጸጋ ተማሪ ሆኑ ቁጭ ብለና ጸጋ ብሉኪዳን አጥና ይሄ ጸጋ ከዛ ትለቀቃለህ መቀበበል አቅተህ ክርስቶስ ለእግዚአብሔር አብ ክብር እንዲው እንደተቀበለ ተቀበበል ነው ማለት ዳሬ መቀበበል የሚከብድ ጸጋ ስላለሽ ነው ወንድምን የምትገፋው እህትን የምትገፋው የምትጠየፈው ፈቷል ምናምን እያልክ አጋር ስላለሽ ነው ኃጢአተኛው ነው ኢየሱስ የቀረበው ስለዚህ ልጆች ናችሁ ወራሽ ናችሁ አሜን ጨርሻለሁ በኢየሱስ ስም ትምህርት አባቱ ፍሬ ያፈራል ላንተ ሰጠው ጳውሎስ ተከለ ኦፕሎስ አጠጣ እግዚአብሔር ያሳድግ ይህን መልእክት ላኩት ይህን መልእክት ነው ዛሬ ሁለት ሰናችሁ እችን ጠሩት አጭተሩት ከኔ ጋር ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ ጠብልኝ ከዚህ ሰዓት ጀምሮ አምናሃለሁ እቀበልሃለሁ ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ አሜን በቃ አምናለሁ እቀበልሃለሁ ከዛ የመጀመሪያ ስራ ዮሐንስ ወንጌል ማለት ሁለተኛ አእምሮ መቀየር ሶስተኛ ይሄ ቸርች አይደለም ቸርችን ፓስተር እቺ ቸርች አትሉ ብለና መከረ ይሄ ቸርች ፓስተር እኔ ያለሁበት ቸርች የለም ካል ፓስተር ተስፋ ያለማዩ ላይ ደቀ መዝሙር ያስተማርኩት አለ አሁን እንደውም አንድ ኃይለኛ ስለፈውስ ያስተማርኩት ትምህርት አለ ይሰቀላል ዩቲዩብ ላይ በጣም ይጫናል እና ያስተማርኩት አለ ስለፈውስ እና እዛ ደህነት ያስተማርኩት እዛ አለ ዌብሳይት ላይ ሬዲዮ ግቡ ኢየሱስ ጋር ተስፋ ያለማዩ ፕሮፋይል ክሊክ አድርግ ወርድ ኦፊስ ይከታል አሜን በኢየሱስ ስም እግዚአብሔር አመሰግነን ዛሬ ስላስተማርከን ከግ ሰፋተናል እልልልልልል ይሄ ትምህርት ደስቲኒ ይቀየር ስለምድራችን ክብር ስላለ አላዛር ስለሚነሳ በዛም በመቀለ ይነሳ አላዛር ይነሳ ነገሮች ሁሉ ስለፈጠኑ ጌታ አንተ ጣልቃ ስለገባው እናመሰግናለን ክብር ምስጋና ሁሉ ላንተ ይሁን በኢየሱስ ስም ይሄን የሰሙ ሁሉ ደስቲናቸው በሽታው ለቋቸው በኢየሱስ ስም ያንተ ጸጋ ያገኛቸው እግዚአብሔር አመሰግናለሁ ከፍ ገባን ገብዛላችሁ ትንሽ የበስቷል እና ቁጥር 2 ነው እናንተም ስለምትንትሉ ስለምትልኩት አመሰግናችኋለሁ ተባረኩኝ ሁሌ ባየር ላይ ነው ስታሽከረክሩኛ ያለው ሌላ ደግሞ ኮሜንት ጽፍላችሁ ቁጭ ብዬ ነው ኢየሱስ ጌታ ሴታለባ ተባረኩልኝ ጸገብዛላችሁ አንድ ነገር አትርሱ ከህግ ተፋታ አሜን ጸገብዛላችሁ ኢየሱስ ጌታ ሴታለባ ታሴ ፓስተር ተስፋ ለማየት ግቡ እና ተባረኩ ኢየሱስ ጌታ ሴታለባ ጸገብዛላችሁ አሜን